በዚህ ሀገር በተሟሟቀ የለውጥ አጀንዳ ውስጥ ነው ያለ ነው። ያው ለውጡ በፖለቲካው ብቻ ከሆነ ፖለቲካው ዳቦ ስለማይሆን ልማት፣ ኢኮኖሚ በእጅጉ ወሳኝና ወቅታዊ አጀንዳ ነው። ለዛ ደግሞ መሰረቱ ሰላም ነው። ስለዚህ ዛሬ በክልልም ሆነ በአገር ደረጃ የበለጠውን ጊዜና ትኩረት ወደ ልማት፣ ወደ ጸረ ድህነት ዘመቻ ስራችን፣ ቋንቋችን ልማት፣ ኢንቨስትመንት መበልጸግ እንዲሆን አንድ በር ከፋች የጋራ የምክክር መድረክ ስለሆነ ይህን እንደ ጥሩ አጋጣሚ መውሰድ ያስፈልጋል። ከቤቱ የተወሰኑ አስተያየቶችን እንውሰድና ከፌዴራል አኳያም ወንድሜ አበበ፣ ከክልል አኳያም ሌሎቻችን እነ መላኩ፣ ለወደፊቱ ከዚህ አስተምሮ ተነስተን በተግባር ስራዎቻችንን ለመስራት ምን ምቹ ሁኔታ አለ፣ ምን ታስቧል በሚለው ሀሳብ እንለዋወጣለን። የተወሰኑ ተሳታፊዎች ድምፅ ልስማ። እኔ በእጅጉ የክልሉ መንግስት ላመሰግን ፈልጋለሁ። በተለይም ያሉትን ችግሮች በመፍታትና ችግሮቹን በማሻገር ባለፉት 4-5 ዓመታት የነበሩትን ችግሮች ተሻግረን እዚህ ደርሰናል። በእጅጉ ነው የማመሰግነው። ነገር ግን እነዛን ችግሮች እንሻገር እንጂ የተለያዩ ችግሮች ፕሮግረሲቭ ናቸው፣ እየተወለዱ ያሉ ችግሮች አሉ። ካለን ስፋት አንጻር እኔ የክልሉ መንግስት ጊዜ ሰጥቶን የምንወያይበት መድረክ እንዲያዘጋጅልኝ ነው እኔ የምጠይቀው። በሁለተኛ ደረጃ በዚህም በደብረ ብርሃን ከተማ ላይ የቆዳ ፋብሪካ ነበር። ይሄ የቆዳ ፋብሪካ በተለያየ ምክንያት ተዘግቷል። ነገር ግን ይዘጋ እንጂ የተዘጋበትን ሂደትና መጨረሻውን አሁንም እኔ በጋራ ተነጋግረን ውጤት ባለው አይነት መልኩ የኢንቨስትመንት ህጉ በሚፈቅደው መሰረት ፍጻሜ ሊያገኝ ይገባል የሚል እምነት አለኝ። ስለዚህ እኔ በቀደም ሲል እናቶ መላኩም ብዙ ስራ ሰርተው ብዙ ነገሮች ላይ ትልቅ ስራ ሰርተናል፣ በተለይ በጎጃም እርሻዎች ላይ። ነገር ግን አሁንም ፕሮግረሲቭ የሆኑ ችግሮች ስላሉ እነዚያን ፕሮግረሲቭ ችግሮች በጋራ እንድንፈታ ነው አደራ ምለው። ጊዜ እንዲመቻችልን እጠይቃለሁ። አመሰግናለሁ። አስተያየትና ጥያቄ ማቅረብ ብዙም አይመችም፣ ነገር ግን እድሉን ካገኘሁ አይቀር አንደኛው ጥያቄ ይሄን ዛሬ የተነገረንን አስተያየት በተለይ አመራር ላይ ያለን ሰዎች ወደ ተግባር እንዴት እንወስደዋለን የሚለው በጣም መሰረታዊ ስለሆነ ነው። ዛሬ በእያንዳንዳችን ላይ አመራር ላይም ያለን፣ በንግድም ላይ ያለን፣ በየቤታችንም ያለን ዶክተር ሲነግረን የነበረው ሁላችንም ላይ የሚታይ ነው። በተለይም እኔ ከመጣሁበት ከባህር ዳር ከተማ እጅግ በጣም በሚያሳዝን የሚታይ ችግር ነውና ይሄንን ችግር በጋራ ለመፍታት ምን ስልት ነው የምንከተለው የሚለው በጣም አሳሳቢ ነው። በተለይም አሁን አዲሱን የብልጽግና ፓርቲ በኃላፊነት የሚሸከሙ ሰዎችን ከታች ከቀበሌ ጀምሮ ወደ ላይ ስንሰይም እንደ ድሮው በዘመድ በአበልጅ የሚተካካ እውቀትንና ችሎታን መሰረት ያላደረገ ከሆነ ፖለቲካችን አሁንም ይበላሻል። ስለዚህ በዚህ በኩል በደንብ ልናስብበት ይገባል ነው። ሌላው እድሉን ካገኘው ማንሳት የምፈልገው የከተማ መሬት አጠቃቀም ላይ ነው። በክልላችን የከተማ መሬት አጠቃቀም በተለያየ ጊዜ መመሪያ ይወጣል። የሚመጣው መመሪያ ተግባራዊ ሳይሆን በ2 ዓመት በ3 ዓመት ይቀየራል። እንደ አብነት በ2008 ክልላችን በከተማ ውስጥ በልማት የሚነሱ ገበሬዎች መሬታቸውን እንዴት ይጠቀማሉ የሚል መመሪያ ተዘጋጅቶ ወርዶ ነበር። ይሄውም ገበሬዎቹ ብዙ ጊዜ በልማት ሲነሱ በድጎማ የሚሰጣቸውን ገንዘብ እንዲሁ በሰርግ በግብዣ ስለሚያሳልፉት ሌላ ስልት ሊከተሉ ይገባል
ሐሳብ ካላቸው የሚያግዛቸው ካለ ወደ ልማት መግባት ይችላሉ የሚል መንፈስ ያለ መመሪያ ወጥቶ ነበር። እኛም ያንን መሰረት አድርገን የገበሬዎች ልጆች ስለሆን ዘመዶቻችን ወላጆቻችን ብዙ መሬት እንደዚሁ በልማት ስለተነሳ ለምን ውጭ ያሉ ሰዎቻቸውን አደራጅተን በማህበር እነሱን አደራጅተን እነሱ ማህበር ውስጥ ገብተው መሬታቸውን የሚያለሙበትን መንገድ ለምን አንፈልግም ብለን ፕሮጀክት አዘጋጅተን ለባህር ዳር ከተማ ካቀረብን ከሶስት ዓመት በላይ ሆኖታል። ያው በሀገራችን አንድ የፕሮጀክት ሀሳብ ሲመጣ ሌላው ኮፒ ያደርግና በተደጋጋሚ ይበዛል። ስለዚህ አንዱ ፕሮጀክት መፍትሄ ሳይሰጠው አምስት ስድስት ፕሮጀክቶች ሲመጡ ይሄማ በዛ እንዴት እናስተናግዳለን በማለት እዛ ላይ የተቀመጡ ኃላፊዎች ላለፉት ሶስት ዓመታት አላስተናግዱንም። ስለዚህ እኔ አሁን ፕሮጀክቱ እንዲህ ነው ብዬ ማውራት አልፈልግም፣ ግን በከንቲባ ደረጃ በቢሮ ደረጃ ጉዳዩ ደርሶ ገበሬዎቹ በማህበር ተደራጅተው በመሬታቸው ላይ እንዳያለሙ እየተከለከሉ ነው። ነገር ግን በተመሳሳይ ልማት ሌላ ባለሀብት ከሌላ አካባቢ መጥቶ ፕሮጀክት ሲያቀርብ መሬታቸው ትክ ይሰጣቸውና ይነሳሉ። ይሄ ትክክል ስላልሆነ እኔ በሁሉም በክልላችን የትኛውም አካባቢ እየተሰራ ያለ ነው ይመስለኝና ሊታሰብበት ይገባል። ክቡር አቶ መላኩም ይህንን ያውቁታል ብዬ አስባለሁ። አስተያየት እንዲሰጥበት ነው። አመሰግናለሁ። ጸጥታ ዘርፍ የሚባል ኦሮሚያ ክልል ስትሄድ የኦሮሚያ ክልል የቆምነ ዘብ፣ በአማራ ክልል ስትሄድ የአማራ ክልል የቆምነ ዘብ፣ በትግራይ ክልል ስትሄድ የትግራይ ክልል የቆምነ ዘብ። ነጋዴ ስለሆን ስለምዘዋወር ስላየሁ ነው የምናገር ያለሁት። የለበሱትን ልብስ እንኳ ለምን ዓላማ እንደለበሱት የማያውቁ ዜጎች የተቀላቀሉ ጠመንጃ አንግተው የሚሄዱ ህብረተሰብን የሚያንገላቱ የእነሱ ጠበቅ ያለ ነገር የማይሰጣቸው ለምንድን ነው? የለበሱት ልብስ የኢትዮጵያን ሕዝብ ሊያገለግሉ እንጂ የአማራን ክልል ብቻ ወይም የትግራይን ክልል ብቻ ሊያገለግሉ አይደለም። ይህን ነገር ፌዴራል ያላችሁ ሰዎች በጥብቅ በትኩረት አስተያየት እንድትሰጡበት ነው እኔ አስተያየት የምሰጠው። በራሴም የደረሰብኝ ችግር ስላለ ማለት ነው። ግኝር የሚባል ኦሮሚያ መኪና አስጭኜ ሳስመጣ እዚህ ማነው ሻሸመኔ አካባቢው ዞን ማለት ነው ያዙት መኪናው። መኪናውን እንደያዙት 6000 ብር ክፈል ተባለ። እንኳን 6000 ብር ቀርቶ አይደለምና አንድ ብር እንዳትከፍል አልኩ። እኔ ግን በሰዓቱ ተሳስቻለሁ። ከዛ ልክ መኪናውን ቁሞ እንዳለ በበነገታው ያ ነገር ጆሃር በፈጠረው ነገር ያ ነገር ተፈጠረ። ይህም መኪና ምን ብላችሁ አቆማችሁት ብሎ የበላይ አካል ሲጠይቃቸው አይ ይሄ መኪናማ ህገወጥ ነው ሲነቃ ማለት ነው። መመሪያዎች ሌላ ጠምዝዘው አሁን ድረስ በእስር ቤት ላይ ይገኛል መኪናው ማለት ነው። እህሉ ተራገፈ 70,000 ብር የሁለት ሰው እህል ነው የተራገፈው። 70,000 ብር ጠበቃ ተገዝቶ እስካሁን ድረስ እየተከራከረበት ያለበት ሁኔታ አለ። ወደ ማን እንጩህ? እኔ ዶክተር የተናገረው ነገር እኔ እንጃ። እኔ አንድ ጊዜ 5000 ሰዎች ምንንስ የሚባል እኔ ትርጉሙን አላውቀውም ትምህርት የለኝምና በላሊበላ ውስጥ ኢምራሃ የሚባል አካባቢ ሙተው የሄዳችሁ ያያችሁት ክርስቲያኖች ኖሩ ትችላላችሁ። ትምህርት ካስተማራቸው በኋላ እነዚህ ሰዎች ከዚህ ከወጣን በኋላ ክፉን ልንሰራ አይደለ ከዚሁ ብጨርሰን ይሻላል ብለው ከዚህ ሙተው ያሉ መለኩሳን እስተ አሮያ እስተ ወጣት ያሉ አጥም ነው እየተባለ ትምህርት ይሰጣል። እኔ ከዚህ ባልወጣ ነፍሴ ነው። አይ ትምህርት በላይ ሌላ ምን ያስፈልጋል? ምን ያስፈልጋል? ከአዳምና ከሔዋን ልጅ ውጭ ሌላ አለ? ሌላ ፍጥረት አለ? ሌላ ፍጥረት አለ? አንተ ሙስሊም ነህ፣ አንተ ክርስቲያን ነህ እየተባባል ነው በየመንገዱ። የሚያበላሽን አካል ከኔው ጀምሮ እኔ የማበላሽ ከሆነ እኔ ተወግጄ ሌላ ህብረተሰብ ለምንድን ነው በሰላም የማይኖረው?
ከዚህ በላይ ችግር አለ? 9 ወር አርግዛ 3 አመት አጥብታ ያሳደገችን እናታችን ዛሬ ጦርነት ይነሳ ይሆን? ነገ ጦርነት ይነሳ ይሆን? ማን ነው ፈጣሪው? ይሄን ነገር የፈጠረው አካል ማን ግለሰብ ነው ተብሎ ተመርምሮ ተፈትሾ በደህንነት አማካሪ እማይለቀመው ለምንድን ነው? ከይበላይ ሌላ ምን ይመጣብናል? ተማምለናል። ቃል ተገባብተናል። ከፊታችን ያሉት ክብሩ አቶ ደመቀ መኮንን እንደሁም የለውጡ አመራሮች ባመጡት ለውጥ ሰኔ 16 ላይ ትልቅ የቃል ኪዳን ሰነድ ፈርመናል። ሁላችንም ኢትዮጵያውያን ለምንድን ነው ከቃላችን የወረድነው የሚለውን ነገር እያንዳንዳችሁ መፈተሽ ነው የሚገባል። ለውጡን 2-3 መሪዎች አይደሉም ሊመሩት የሚችሉት። ለውጡን የሚመራው ህዝብ ነው። ለውጡን የሚዘውረው ግን አመራር ነው። ፍሄሩ አመራሩ። ስለዚህ ከላይ እስከታች ያለው አመራር አንድ መሆን አለበት። ይሄንን አመራሩ ቼክ ብታረጉልኝ በጣም ጥሩ ነው በያስባለሁ። ከፌደራል ስፔሻሊ ከፌደራል ጀምሮ ያለውን በተለይ የአዴፓ አመራር አሁን ላይ ቆራጥ ሆኑ ምሩን። ከኋላ አለ እንከተላችኋለን። እዚህ የተሰባሰበው የአማራ ባለሀብት ነው። ለአማራ ባለሀብት አደራ ማለት የምፈልገው ነገር አመራሩ ቆራጥ እንዲሆን አይዞህን ያለው ለልጅህ አንተ ከፊት ምራ ይበሉት። አይዞህን ያለው ለልጆችህ አንተ ከፊት ሆነህ ምራ። እንዲህ አይነት ቃል ኪዳን ልንግባባ ያስፈልጋል። አባቶቻችን ያስተማሩን ይሄንን፣ የተናገሩትን የሚፈጽሙ ቃል የገቡትን የሚያደርጉ መሬት ላይ ግራውንድ ላይ ያንን ስለተገበሩ ህይወታቸውን ጭምር ተወራርደውና አሳልፈው ስለሰጡን ነው ዛሬ ላይ በክብር የቆምነው። ስለዚህ ትላንት ህይወታችሁን አሳልፋችሁ በህይወታችሁ ተወራርዳችሁ የመራችሁ መሪዎች አላችሁ። አሁንም ወደ ኋላ እንዳትሉ ቀጥሉ። ይሄንን ማሳሰብ ፈልጋለሁ ለመሪዎቻችን። ሁለተኛው ነገር በየደረጃችን ያለ ነው። ከዶክተር በላይ መጨመር በርግጥ ነው አስቸጋሪ ነገር ነው። በየደረጃው ያለን ሰዎች እኔ ለምሳሌ ባንከር ነኝ። ባለጉዳይ ሲመጣ ጎንበስ ቀና ወንበሬ ባለጉዳይ መሆን አለበት። ባለጉዳይ ሲመጣ ጎንበስ ቀና ብለን እናስተናግድ። እባካችሁ ይብቃን፣ ከስተታችን እንማር። ጎንበስ ቀና ብለን ምን ጎደለ ምን እናገዘ ብለን እናስተናግድ። ስልጣንና ህይወት ያልፋሉ። በሚያልፈው ስልጣናችንና በሚያልፈው ወንበራችን የማይጠቅም ነገር አንስራበት። አባቶቻችን ያስረከቡንን አገር ማፍረስ ለኛ ትልቅ የትውልድ ሸክም ስለሆነ ሁላችንም በአንድነት ቆመን አሁን የመጣብን ፈተና እንድታገል ማለት እፈልጋለሁ። ከዚህ ባለፈ ክልላችን ላይ ብሎ ማግራችን ላይ ምን ተሚሉ ልማቶችን በሚመለከት ምናልባት ይሄ ክልል እስካሁን በልማት እጅግ የተጎዳ ክልል ነው። ስለዚህ ሁሉም ከተሞቻችን መልማት አለባቸው የሚል ወኔ መሰነቅ አለበት። እስኪ የክልሉ መንግስትም የፌደራል መንግስት ትኩረት ሰጥቶ እንደው ክልል ላይ ያሉ የከተማ ልማት የኢንቨስትመንት ቢሮ ኃላፊዎችንና በየዞኑ ያሉ የኢንቨስትመንት ልማት ኃላፊዎችን ለተሞክሮ ቢሆን ቻይና ኧረ በጀቱም ነጋዴው ይቻል ግድ የለም። እስኪ የንግዱ ማህበረሰብ በጀቱን ይዞ ለተሞክሮ ቻይና እንኳን ሄደው አይተው ቢመጡ እጅግ በጣም ጥሩ ነው ብዬ አስባለሁ። እንዴት በላማቸው ከተማ እንደገነቡ፣ እንዴት ስፔሻላይዝ እያደረገ ባለሀብቱ እንደሚሄድ። ትናንትና እኮ እነ ላሊበላን ስንገነባ የነበርን ሰዎች ዛሬ ግንባታ ከውጭ ነው የምናወጣው። መልካም ነው ማምጣታችን። የቻይናን አንድ ግንባታ እንትን ብታዩት ግን ኮንስትራክሽን ድርጅት ስፔሻላይዝ አድርገው ነው። ባለሀብቱ ስፔሻላይዜሽን ላይ ነው ያለው። የእኛ ባለሀብት ግን 7 ድስት እንጥዳለን፣ 7ቱንም አናበስለውም። ፕሊዝ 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 ስፔሻላይዝ እናድርግ።
ስለዚህ ተሞክሮቻችን የዓለምን ተሞክሮ ምንድነው ዓለም አቀፍ ላይ ያሉ ተሞክሮችን ባለሀብቶቻችን እንዲያዩ የክልሉም የፌደራል መንግስት በትብብር ቢሰራ መልካም ነው ብዬ አስባለሁ። ከንቲባዎቻችን በየከተሞቹ ያሉ ከንቲባዎች እባካችሁ ቁርጠኛ ሁኑ ከተሞቻችንን ለመቀየር እባካችሁ። እናንተ ናችሁ ህዝቡ መሪውን ነው የሚመስለው። ስለዚህ ከፊት ያለው ሰው ይምራ፣ ከኋላ ያለው አመራር ደግሞ ይከተል። ያ ሲሆን አይደለም አማራ ክልል እንደ ወትሮ እንደ አባቶቻችን ለአገር የሚጠቅም ስራና ድንበር ተሻጋሪ የሆነ ስራ መስራት እንችላለን የሚል ሐሳብ ነው መስጠት እንፈልገው። ቴንክ ዩ አመሰግናለሁ። እኔ እንደ ልማት ማቀርበው ነገር ምንድነው? እንደ ልማት ሰሜና ቸፈር ወረዳ ላይ የሚደረጉ ልማቶች በጣም አናሳ ናቸው፣ እጅግ በጣም ማለት ነው። ለምን? ከዚህ ቀደም እንደምታውቁት ይኸው የሃፓ እና የደርግ ወታደር መፍያ የነበረ ወረዳ ነው። ጋዝጌ የሚባል በረሃ አለ በዛ ግድም። በዛ አካባቢ በርካታ ወታደር በርካታ ሰው ሲገደል ሲቆስልበት ቆይቷል። አሁንም ደግሞ ኪስ መንገድ በመሆኑ አንዲትም ልማት የላትም። አንዲትም መብራትን ብንወስድ 460 ኪሎ ሜጋዋት የሚያመረጭ መብራት አለ፣ ግን ከዛ ተጠቃሚ አይደለም ያ ወረዳ ማለት ነው። አስፋልት 2000 ላይ ሊሰራ የነበረ አስፋልት በጀት ሁሉ ተበጅቶ እስካሁን ድረስ የለም፣ አልተሰራም። ስለዚህ ይህንን ነገር የፌዴራሉ መንግስትም የክልሉ መንግስትም ታሳቢ ቢያደርግልን የተሻለ ነው የሚል አመለካከት አለኝ። ሌላ የመሬት መመሪያ፣ አሁን የንግድ መመሪያ በጣም የተበላሸ መመሪያ ነበረ፣ እጅግ በጣም አሁን የመጣው የለውጥ ኃይል አስተካክሎታል። የምን የምግብ እህሎች የሸቀጥ እህሎች የተለያዩ ነበሩ። አሁን በአንድ በመጨመቅ እጅግ በጣም ነጋዴውን ተመችቶታል ማለት ይቻላል። ስለዚህ በዚህ ቢቀጥል ነው። ሌላ የመሬት መመሪያ ግን አሁንም ቢሆን አልተቀረፈም። አሁን በእኛ ወረዳ ላይ ብትመጡ እኛ ወረዳ ላይ 12 ዓመቷ የተቆረቆረች ወረዳ በመሬት አዋጅ ብቻ ተቆልፋ አንዲት ሆቴል የላትም። አሁን ሰሞኑን አንድ ዓመት በላይ ይሆናል ነጋዴውን አደራጅተን አክሲዮን መስርተን ቦታ ስጡን በምንልበት ሰዓት መመሪያ ያዘን። አመራሩ መስጠት ይፈልጋል ግን መመሪያው ያዘን ወደ ክልል ነው የሚመሩን። እና ከዚህ ላይ በርካታ ህንፃዎች መስራት ፈልገን ነበረ። አንድ ገንዘብ ያዥ እኔ ነኝ። አክሲዮኑ በጣም እያደገ ነው። ይህ ነገር ተጠናክሮ ወደ ህንፃ የምንገባበት ቢመቻች። ሌላ መሬት አሁን ህብረተሰቡ ስለ ፖለቲካው ነው እያወራ ያለ በአሁኑ ሰዓት። እኔ ደግሞ መሬት እጅግ በጣም እየተጎዳች ነው። ዝቅ በሉና እስኪ ወደ ወረዳ የሚሰራውን ስራ እዩት። እስኪ ወረዳ ላይ ምን እየተሰራ ነው? አመራሩ የድሃውን ድምፅ ይሰማል ወይ? መስራት የሚፈልገውን ወጣት ያሰራሉ ወይ? ወጣቱ መስራት ይፈልጋል፣ አመራሩ ግን አያሰራንም። ኢቭን እኔ አሁን የአዲሱ አመራር ይሻላል ብለናል። እስኪ እንደ ወረዳ ከኛ ድምፃችን እንኳን ቢያንስ እየሰሙን ነው ብለን ስላሰብን ነው እንጂ የተሰራልን ነገር የለም። ግን ቢያንስ ድምፅ እንኳን ቁጭ ብሎ ቢሮ ላይ የሚሰማን አካል እንኳን እያገኘን ነው ብለን ስላሰብን ነው። ስለዚህ ወጣቱ ወደ ስራ ይግባ ይባላል፣ ስራ አጥ ወጣትን እንቀንስ ይባላል። እኛ ስራ አጥ ወጣት ለመቀነስ ብለን ደግሞ እኛ ለፍተን ሌት ቁመን ቀን እየሰራን እያዩን እንኳን የሚያበረታታን አካል የለም። እንኳን ሌላ ምን ጠይቀውን እንኳን በአግባብ የሚመልስልን የለም። ስለዚህ በዚህ አግባብ እስከ መቼ ነው የምንሄድ ነው? ሰፊው ህዝብ ታሪክ ሰሪ ነው። የንግዱ ህብረተሰብም ለታሪክ ሰሪነት ከፍተኛ ጉልህ ድርሻ ይኖረዋል። ሆኖም ታሪክ የሚያሰራው እሱ ሰፊው ህዝብ የሚያምነው አመራር፣ የንግዱ ህብረተሰብ የሚያምነው አመራር ሲኖርና በየደረጃው ያሉ አመራሮች ታሪክ ለማሰራት በቁርጠኝነት ሲነሱ በአጭር ጊዜ ውስጥ ከዚህ ከቁጭትና ከተቃርኖ ከዝቅጠት ችግራችን ልንወጣ እንችላለን የሚል አስተሳሰብ አለ። ስለዚህ ይህንን ማድረግ የምንችለው እግዚአብሔር የተመሰገነ ይሁን በእምነቴ ስንጠብቀው የነበረው በኢህአዴግ ውህደት ማለትም በተለይ አዴፓ በ39ኛ
የትግል አመታቱ ዋዜማ የብልጽግና ፓርቲ ውህደት በመፈጠሩ ፍቅርን በማምጣት የኢትዮጵያ አንድነትን በማጠናከር ለክልላችን ዘላቂ ሰላም ሁሉም በላይ ሰላም ነውና ዘላቂ ሰላም መተማመንና ኢትዮጵያ አንድነታችንን ስናቀነቅን በተለይ እኛ የክልሉ ህዝቦች ከማንም በላይ ብሔርተኝነትን ሳይሆን ስናቀነቅን የኖርነው ኢትዮጵያዊነትን በማቀንቀናችን በልማት ወደ ኋላ እንደቀረን የሁላችንም የቅርብ ጊዜ ትዝታ ነው። ሁላችንም የምናረጋግጠው ሀቅ ነው። ስለዚህ አሁንም ውህደቱ ለኢትዮጵያ አንድነት ስንመኘው የነበረው ስንጓጓለት የነበረው ኢትዮጵያ አንድነትን በበለጠ የሚያጠናክር የብልጽግና ፓርቲ በመፈጠሩ እጅግ በጣም ደስ ያለን መሆኑንም ለመግለጽ ፈልጋለሁ። በመቀጠል የምጠይቀው ጥያቄ ሁለት ጥያቄዎች አሉኝ። አንደኛ የመጣሁት ከደሴ አካባቢ ነው። የሀገር አቀፍ ችግር ቢሆንም ኢንቨስትመንትን ለማበረታታት ለማስፋፋት ኢንቨስት ያደረጉትም ሰዎች ወደ ተሻለ የሀብት ደረጃ ከፍ ወይም ደግሞ የትርፍ ደረጃ ከፍ ለማድረግ የስራ እድልን ለመፍጠር በከፍተኛ ደረጃ ተግዳሮት የሆነው የመብራት መቆራረጥ ጉዳይ ነው። በዋናነት እንደ አካባቢያችን ጠቀስኩት እንጂ እንደ ሀገር አቀፍ ደረጃም ትልቁ ችግር የመብራት ችግር መሆኑ የሚታወቅ ነው። ስለዚህ የክልላችን መንግስት ከፌደራል መንግስት ጋር በመሆን ይህንን ተግዳሮት የሚፈታበትን መንገድ የሚያመቻች ቢሆን። ሁለተኛው ጥያቄ የንግዱ ማህበረሰብ በየንግድና ዘርፍ ማህበራት አደረጃጀቱ አንደኛ የንግድና የስራ የልምድ ልውውጥ የሚያደርግበትን በውጭ ሀገራት ከፍተኛ እግረ መንገዱን ከቁጭትና ከተቃርነው አሁን ከተማርነው ትምህርት አንጻር ምን አይነት ሀገር ወዳድነት እኔ ለሀገሬ ምን አበረከትኩ የሚለውን ነገር በተግባር በማየት ወደ ሀገሩ ተመልሶ በሰፊው የሚሰራበትን የሚያስተባብርበትን መንገድ ለማመቻቸት በየአደረጃጀቱ በክልላችን ሰፊ ድል ተፈጥሮ ወደ ውጭ እየሄዱ የስራና የልምድ ተሞክሮ የሚያደርጉበት ሁኔታ ቢመቻች የሚል ጥያቄ ነው። አመሰግናለሁ። ምናልባት እንዲህ አይነት ውይይቶች በክላስ ተከፋፍለው በየዘርፉ ሆነው ሰፋ ባለመልኩ ውይይቶች ቢደረጉ እናንተም ውጤት ታገኙበታላችሁ፣ የንግዱ ማህበረሰብም ውጤት ያገኝበታል። ለምሳሌ እጅግ በጣም ትልልቅ ፕሮጀክቶችን የሚያንቀሳቅሱ አይደለም ለኛ ለታች ላለነው ነጋዴዎች ይቅርና ለሀገር መሪዎችም አርአያ ሊሆን የሚችሉ ትልልቅ ድርጅቶችን የሚመሩ ግለሰቦችን አይቻለሁ። ከነዚህ ሰዎች ጋር የሚደረገው ውይይት የነሱን ችግሮች መሰረት ባደረገ ሆኖ ሰፋ ያለ ጥልቀት ያለው እናንተም ግብአት የምታገኙበት እነሱም የሚጠቀሙበት እኛም ደግሞ በመካከለኛና በትንንሽ ማኑፋክቸሪንግ ውስጥ የተሰማራን ሰዎች በተመሳሳይ መልኩ በክላሳችን የሚመጥን ስፋትና ጥልቀት ያለው ውይይት ብናደርግ ውጤት እናገኛለን ብዬ አስባለሁ። ከዛ ውጭ ያው ፕሮግራም አሟልቶ መሄድ ብቻ ቅድም ከመድረኩ ዶክተር ሲያነሳ እንደነበረው አሁንም ድግግሞች ነው የሚሆነው። ስለዚህ እኔ በመካከለኛና በአነስተኛ ኢንዱስትሪዎች ላይ እየገጠመ ያለውን ችግር የራሴንም ጨምሬ ለማንሳት ሞክራለሁ። መንግስት ያው ማኑፋክቸሪንግ ዘርፉን ለመደገፍ ወይም ደግሞ የኢንዱስትሪ ዘርፉን ለመደገፍ ልዩ ትኩረት ሰጥቶ እየሰራ እንደሆነ እናውቃለን። ከነውስንነቶቹም ቢሆን የበኩሉን ጥረት እያደረገ ነው። ለምሳሌ እኔ አሁን አንድ የክልሉን መንግስት ያደነቅኩበት ስራ እዚሁ ላይ መናገር ስላለብኝ ነው። የኢንቨስትመንት ቢሮ አዲስ አበባ ላይ ላይዘን ኦፊስ ከፍቶ እነኚህ ሰዎች እየሰሩት ያለውን ስራ በአካል ቁጭ ብዬ አይቻለሁ። እጅግ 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 በጣም የሚበረታታና ወደፊትም ልታጠነክሩት የሚገባ ስራ ነው። ሰዎቹም በቅንነት ቅዳሜና እሁድ ሳይቀር ቢሮ እየገቡ ባለሀብቱን እያማከሩ ወደዚህ በተለይ ወደ ሰሜን ሸዋ አካባቢ ልማቱ እንዲሰፋ ትልቅ አስተዋጽኦ እያደረጉ ነው። እነዚህ ሰዎች ልታጠነክሯቸው ይገባል። ትልቅ ስራ ነው። ነገር ግን በመካከለኛና በአነስተኛ ማኑፋክቸሪንግ ውስጥ የሚሰማሩ ሰዎች ከመንግስት የሚፈልጓቸው የእውቀት የፋይናንስና
ያገልግሎት ድጋፎች በበቂ ሁኔታ ያያገኙ ነው በያላስብ እኔ ራሴ በግሌ ኢንፈረንስ የሆኑ እንደ ነሐስ አልሙኒየም እና መዳብ ነገሮችን የሚያቀልጥ ስራ ጀምራለሁ። በዚህ ስራ ዘርፍ አቶ መላኩ ነ ሄኖክ የሚመሩት ዲፓርትመንት ውስጥ ብረታብረት ዲፓርትመንት ውስጥ የውቀት ድጋፍ ለማግኘት ይጄ ማግኘት አልቻልኩ። የፋይናንስ ድጋፍ ለማግኘት ይጄ ማግኘት አልቻልኩ። ያገልግሎት ድጋፍ ለማግኘት ይጄ ማግኘት አልቻልኩ። ልጆቹ ቅንነቱ አላቸው ቢኖራቸው አይነፍኩኝ ከእንትናቸው ከትሪትመንታቸው ምረዳ ጥሩ ጥሩ ቅን የሆነ ያገልግሎት መንፈስ እንዳላቸው ነገር ግን ውቀቱ የለም። ፋይናንስም ቢሆን በከፍተኛ ደረጃ ለሚከፈቱ ኢንዱስትሪዎች እንጂ ለመካከለኛና ለዝቅተኛ ደረጃ ኢንዱስትሪዎች ብዙም አይደለም። አገልግሎቱም በተመሳሳይ ለምሳሌ አዲቲቮች ቻሉ እነዚህ በመናቀልበት ጊዜ ምንጨምራቸው ኬሚካሎች አሉ። እነሱን ኬሚካሎች በአገር ውስጥ ገበያ ማግኘት ፈጽሞ አይታሰብም። ነገር ግን እነሱን የሚተኩ በባህላዊ መንገድ አባቶቻችን ሲያነጥሩባቸው የነበሩ ዘዴዎችን እየተጠቀምን ነው አሁንኛ ምንሰራው። ያ ደግሞ ጥራቱን ያጎድልብናል። ይሄንን በምን መልኩ እናንተ ከዩኒቨርሲቲዎች ጋር ተመካክራችሁ በምን መልኩ ጥራቱን እንጨምርበት በመጠይቃቸው ሰዓት ኮንፈርም መምጣት ብቻ ነው ምንም ማድረግ አይችልም ለሚሰማ ሶ መንግስት ድጋፍ የሚያደርግባቸው ስኬሎች ለይቶ ከነዛ ላይ በትኩረት ቢሰራ በርግጠኝነት ነጋዴውም የማድረግ ፍላጎቱ አለ ቁጭቱም አለ ቀድም እንደተነገረው ከመንግስትም በኩል ቁጭቱ አለ። አሁን የቀረው የማቀናጀት ስራ ብቻ እነዚህን ማስተባበር እርሶን ማግኘት ፈልጊያቶ መላኩ ተደጋጋሚ ጊዜ ቢሮት መጥቻለሁ ግን ማግኘት አልችልም በስብሰባም በተለያዩ ምክንያቶች እርሶ አይገኙም ብዙ ጊዜ ቢገኙም እንኳን ከጻፊው መግባት እንድችል አፈቅድልኝ። የአዲሱ የብልጽግና ፓርቲ መቋቋሙ ደስ የሚል ነው። ነገር ግን ወደ ኋላ ያለውን እንዳናነሳ የሚረዳ ስለሆነ ደስ ብሎኛል። ምክንያቱም ዛሬ ትንሽ ገለጽ አድርገ ለመናገር ቢፈቀድልኝ እስከ ዛሬ ድረስ የምንጨነቀው በየአቅጣጫው ስንሄድ ኢህአዴግ አንድ ጠባ ያለው ተብሎ ይነገረናል። እሱም ማንኛውም የኢህአዴግ ባለስልጣን ቅመኛ ነው የተናገሩት ምቀጥለው ጊዜ በር ይዘጋል የሚል ስለነበረ ተጠንቀን ይኖር ነው። አሁን አዲሱ ምናልባት ያን ላይሆን ላን ያን እንዳይሆን ቢደረግ ጥሩ ነው ብዬ አስባለሁ። ሁለተኛ ደረጃ እስከዛሬ የነበረው ኢህአዴግ የግል ዘርፉ የተጠናከረ ስላል አይደለ የሚል ምክንያት ይደረድርና ሌላውን ስራ በሙሉ ራሱ መስራት ይፈልጋል ወይ ነጋዴ አልሆነ ወይ መንግስት አልሆነ። ይሄ በመሆኑ ለምሳሌ ያህል ወልዲያ የመሰለ ያኔ መሰለ ስታዲየም የሰራ ድርጅት በአማራ ክልል ውስጥ የኮንስትራክሽን ስራ እንዳያገኝ ተደረገው የኮንስትራክሽን ስራው በዛው ላሉት በመንግስት ላሉት የኮንስትራክሽን ስራዎች ስለሰጠ ነው። በእኛ እምነት ያየቀረ መሄድ አለበት። በሌላ በኩል እንመልከት የኢንቨስትመንቱ ዋና ኃላፊ እዚህ በመካከላችን ስላሉ ነው። ከሳቸው በፊት የነበሩት አቶ ፍጹም አረጋ ይባላሉ ባረሳ። ሳቸው በነበሩበት ጊዜ 400 ሚሊዮን ብር ያወጣንበት በሀገሪቷ ለመጀመሪያ ጊዜ አንደኛ የሆነው 19 የሚሽከረከሩ እያንዳንዳቸው 40 ሄክታር የሚያጠጡ ኢሪጌሽን ያለበት መሬት 900 ሄክታር መሬት ውስጥ ስራ ሰርተን በአንድ ሌሊት ሲቃጠል እሳቸው በሄሊኮፕተር ሄደው እንዲያዩት አድርጌያለሁ። ካዩት በኋላ እንደውም እሳቸው ከዛ ወደ ቺፍ ኦፍ ስታፍ ነው ተሾመዋል። ከዛ ቀጥሎ መሆን አምባሳደር ሆነዋል። እርሻው ግን አሁን ድረስ እንደተዘጋ ማምጣት ብቻ ሳይሆን ኢንቨስትመንቱ የተደረሰ ማለትም መኖር ነበረበት። አሁን ድረስ ያገኘነው ነገር የለም። ስለዚህ እነዚህ ምሳሌዎች የሆኑ ቢሄዱ ጥሩ ይሻላል። አንኳር ነገሮችን መናገሩት ይጠቅማል ብዬ ስለማስብ ነው። የሌላውን ልናገር ጨፋ እርሻ አለን። በጣም ትልቅ የሆነ እርሻ 850 ሚሊዮን ብር ያወጣ ለሀገሪቷ ለመጀመሪያ ጊዜ የሚሆን የፖልትሪ ፋርም የሰራ ነው። ከጀመርነው 3 አመታችን ነው። ግብራቱ አዲሱ ለገሰ የአማራው ክልል መሪ በነበሩበት ጊዜ የተጀመረ የጨፋ የቢሮክራሲ ስራ አሁን ድረስ አላለቀ።
ስንት ሰዎች እንደተቀያየሩ ማየት ይቻላል ማለት ነው። ለምንድነው ነገሮች እየተቋጩ የማይሄዱት ነው? ሼክ መሐመድ ቅድም ሲባል አንዳንድ ባለ ከውጭ የመጡ ሰዎች ወይንም ሀገር ተቆርቋሪዎች ለሀገራችን ልማት ብለው መጥተው ገንዘባቸውን አፍሰው እንዲያውም ነጨፋ የተወሰዱት ሀገሪቷ ዶላር አጣ፣ የኤርትራ ጦርነት ውስጥ ገብታ ዶላር ባስፈለጋት ጊዜ መንግስት ራሱ ዶላር ጠይቆ ከሳቸው የገዙት መሬት የገዙት እርሻ ተገላቢጦ ሆኖ አሁን ድረስ በሰላም ልንሰራ አልቻልንም። 850 ሚሊዮን ብር አውጥተን ኢንቨስትመንት ጀምረን አሁን ድረስ ልሳካልን አልቻልንም። መንግስት የሚያረጋው ነገር አለ፣ መታረም አለበት ብዬ አስባለሁ። መንግስት ኮሚኒቲውንና ኢንቨስተሩን በአንድ አይን ማየት አቅቶታል። ኮሚኒቲውና ኢንቨስተሩን በአንድ አይን ማየት ቀርቶ ኢንቨስተሩን ሌላ ቦታ፣ ኮሚኒቲውን ሌላ ቦታ በማድረግ በመካከል ላይ ሆኖ ያጋጫቸው። ይሄ ስለሆነ ነው ኢንቨስተሩ አንድ ነገር በሚያረግበት ጊዜ ለኮሚኒቲው ሄዶ እሱ ስለወሰደብህ ነው፣ መሬትን እሱ ስለወሰደ ነው፣ ተጠቃሚ እሱ ስለሆነ ነው። እኛ የምናምነው መንግስት ኢንቨስተሩንም ኮሚኒቲውንም የኢንቨስተሩንም መስሪያ ቤት ያሉ ሰራተኞች ቤተሰቦቻችንም ጭምር በኩል እያየ ብሄር ኖሮ አሁን ያለው ችግርና በየቦታው የሚዘጉት ፋብሪካዎች የዛኔ ችግር አይገጥማቸውም ብዬ አስብ ነበር። ስለዚህ ጨፋ ያለውም ችግር ምንድን ነው? በአጭር ለመናገር ያህል ነው። ከጀመርነው 3 ዓመቱ ነው። ኦኬ፣ መብራት የለም። መብራት የለም ለእንደዚህ አይነት ኢንዱስትሪ መብራት የለም ማለት አስቸጋሪ ነው። 20 ኪሎ ሜትር ድረስ ሄዳችሁ መብራት አላስገባችሁ ነው። 9 ኤልዲሲ ያለን ሃርድ ከረንሲ ያለን እቃዎች መግዛት አልቻለም። ግማሹ ከመንግስት ከባንክ የተወሰደ ገንዘብ ነው። ገንዘብ መቆጠብ ሊጀምር ነው ማለት ይሄን ፖልትሪ ልንሰራ የፈለግ ነው። አንደኛው ሰፊ መሬት ስላለ፣ ሁለተኛ ባቡሩ በዛ ስላለፈ፣ በወልዲያ የሚሄደው ባቡር በዛ ስላለፈ ለኤክስፖርት ማርኬት ፖልትሪ ከፖልትሪ መጡ ውጤቶችን ኤክስፖርት ለማድረግ ብለን ፕላን አውጥተን የሰራ ነው። አሁን ስንሰማ ባቡሩ እንኳን በመብራት ኃይል እና በመብራት እና በባቡሩ መካከል ላይ መጀመሪያውን ፕላን ስላልተደረገ የባቡሩ ጉዳይ መብራት ስለሌለው ሊዘገይ ነው ነው የሚለው። ይሄም ያስጨንቃል። ምክንያቱም ያ ዲፔንድ ያደረግ ያጠና ነው በሱ ነበረ እኛ መብራት ልናገኝም አልቻልንም ነው። ስለዚህ እንደዚህ አይነት ግዙፍ የሆኑ ኢንቨስትመንቶች እንዴት ነው ሊያድጉ የሚችሉት ትኩረት ካልተሰጠ? ለዶክተር ፋንታ መናገር የምፈልገው ስለ ኤክስኪውዝ ነው። ኤክስኪውዝ ከሱ በላይ መሆን አለብን ነው። እኛ ደግሞ የምናምንበትን ለመናገር ፈልጌ ነው። ምክንያት መደርደር ሳይሆን ምክንያት የሚባል ነገር የለም። በእኔ በምሰራበት መስሪያ ቤት አማራጭ ፍለጋ መሄድ ነው። ከኤክስኪውዝ አልፈን ኦፕሽንስ ፍለጋ የምንሄድበት ዘመን መሆን ነው ያለበት ብዬ አምናለሁ። እና በጣም የሚደነቅ አቀራረብ ነው። በቴሌቪዥን ብዙ የምናያቸው ማየት የማይገባን ነገሮች አሉ። ምናለ የእሳቸው ዛሬ የተናገሩትን ነገር በየቴሌቪዥኑ ለህዝብ ቢቀርብና ሁላችን ግን ብናደረግ አመሰግናለሁ። ከእናንተ ስራ ጋር በጣም ቅርበት ስላለ እነዚህ የሪፎርም ስራዎች በተለይም አሁን ዛሬ የተነሱትን አንዳንድ ችግሮችን እንዴት ሊያግዙ ይችላሉ በሚል አጠር ያለ ሀሳብ ነው የማቀርበው። እንግዲህ እዚህ ያለው ሙሉ በሙሉ የሀገር ውስጥ ባለሀብት ስለሆነ የሀገር ውስጥ ባለሀብቶችን ሊያግዙ የሚችሉ የተለያዩ የሪፎርም ስራዎች እየሰራን ነው። አንደኛውና ዋነኛው ብዬ የምለው በሀገራችን ሁሉም ክልሎች ሊባል በሚችል መልኩ ያለው የኢንቨስትመንት እና የንግድ ከባቢ፣ የኃይል አቅርቦት፣ የገንዘብ አቅርቦት፣ የግብር አከፋፈል ስርዓት እና ሌሎች ተያያዥ ጉዳዮች በሙሉ ዘመናዊ ቀልጣፋ ያልሆኑ ከመሆናቸው አንጻር ከባድ ነው በሚል እይታ በስፋት እየሰራ ነው ያለው። አንደኛው ስራ የዚህን የኢንቨስትመንት እና የንግድ ከባቢን ምቹ ለማድረግ የሚወሰዱ ሪፎርሞች ናቸው። በዚህም ቀላል የማይባሉ ሪፎርሞች ኦልሬዲ እየተወሰዱ ነው። በቀጣይነትም መሰራት አለበት ተብሎ እየሰራ ነው ያለ ነው። እንደው ለምሳሌ ያህል ለመጥቀስ አንዱ በዋነኝነት በተለይ በአነስተኛና መካከለኛ ኢንተርፕራይዞች የሚነሳው ትልቁ ችግር የገንዘብ አቅርቦት ችግር ነው። ይህንዚህን የገንዘብ አቅርቦት ችግር ከባድ የሚያደርገው ሁሉም ባንኮች ሊያዝ የሚችል ንብረት ከሌላቸው
የብድር አቅርቦት የማይሰጡ ከመሆናቸው አንፃር ቢያንስ ተንቀሳቃሽ ንብረትም ያላቸው ዜጎች በቀላሉ ወደ ንግድ ውስጥ መግባት የሚያስችላቸውን ገንዘብ እንዲያገኙ ተንቀሳቃሽ ንብረት አስይዘው ገንዘብ ማስገኘት የሚያስችል አዋጅ ወጥቶ ጸድቆ ወደ ትግበራ ውስጥ ለመንቀሳቀስ የብሔራዊ ባንክ አስፈላጊውን መመሪያ እያዘጋጀ ነው። በተመሳሳይ የመሬት አቅርቦት ስርዓቱ በጣም በተለያዩ ቢሮክራሲዎች የተተበተበ ስለሆነ በክቡር ጠቅላይ ሚኒስትሩ የሚመራ የኢንቨስትመንትና የንግድ መሪ ኮሚቴ ተዋቅሮ ለሁሉም ክልል መንግስታት ለባለሀብቶች መሬት የሚቀርብበትን ጊዜ ዲፋይንድ እንዲሆንና በጠየቁበት ጊዜ ካልተሰጠም ደግሞ ምላሻቸው በተወሰነ ጊዜ እንዲሰጥ አቅጣጫ ተሰጥቷል። ይህንን እንግዲህ ከየክልሉ መንግስታት ጋራ በቅርበት መስራት ይኖርብናል ማለት ነው። ስለዚህ የፌዴራል መንግስት ተነስቶ ክልል መንግስታትን መሬት በዚህን ያህል ጊዜ ካልሰጣችሁ ብሎ የሚያስገድድበት አግባብ ስለሌለ የፌዴራል ስርዓቱም እሱን ስለማያስችል ማለት ነው። ሌላው የኃይል አቅርቦት ነው። የኃይል አቅርቦት ቅድም ዶክተር አረጋ እንደጠቀሱት ነው። በተለያዩ የአማራ ክልል ውስጥ ያሉ ኢንቨስትመንቶች፣ ሌሎችም ክልሎች ውስጥ ያሉ ኢንቨስትመንቶች በትልቅ ችግር እየሆነ የመጣው አሁን የኃይል አቅርቦት ነው። የኃይል አቅርቦትን በተመለከተ ሁለት ዋና ዋና ስራዎች እየሰራ ነው። አንደኛው በተለይ በዚህ በኢንዱስትሪ ፓርኮች እና በተወሰኑ ከተሞች ላይ ያሉ የማሰራጫና ማከፋፈያ ውስንነት ስለነበረ መንግስት ከቻይና ከሚገኝ ስቴት ግሪድ ከሚባል ኩባንያ ጋራ ወደ 1.9 ቢሊዮን ዶላር የሚደርስ የኢንቨስትመንት ስምምነት ተስማምቶ በተመረጡ የከተሞችና በተመረጡ የኢንቨስትመንት ቦታዎች ላይ የማሰራጫና የማከፋፈያ የኃይል አቅርቦት በሚቀጥሉት 2 ዓመት ውስጥ መስራት የሚያስችል ስምምነት ጨርሰን ኩባንያው ከመንግስት ጋራ በጥምረት የሚሰራ ከመሆኑ አንፃር አሁን ኢንቨስትመንት ፈቃዱን ፕሮሰስ እያደረገ ነው። በዚህ አንዳንድ ትልልቅ የሚባሉ በተለይ ግዙፍ ኢንቨስትመንቶች የኃይል አቅርቦት እንዲደርሳቸው የምናደርግ ይሆናል። ሁለተኛው አማራጭ ግን ሁሉም በመንግስት በሚያቀርበው ኃይል ላይ ተስፋ ከሚያደርግ ይልቅ አማራጭ የኃይል አቅርቦቶችን መጠቀም አለብን በሚል በተለይ የሶላር የኃይል አቅርቦት እንዲኖር የውጭ ባለሀብቶች የሶላር ኃይል አቅርቦት ለግል ባለሀብቶች እንዲያቀርቡና ቀጥታ ኦፍ ግሪድ የምንለው ሶሉሽን ማለት ነው፣ ቀጥታ ለግል ባለሀብቱን የሚያቀርብበትን አሰራር ሙሉ በሙሉ የሚፈቅድም እንደዚሁ መመሪያ ወጥቷል። ስለዚህ አሁን ምሳሌ እነ ዶክተር አረጋ የምታውቋቸው ባለሀብቶች ቢኖሩና እዚህ ላይ አብረን ሰርተን የሶላር ኢነርጂ የሚያቀርቡበትን ስርዓት መዘርጋት እንችላለን። ይሄንንም የተፈቀደ ነው። ሌላው በጠቅላላ የኢንቨስትመንት መዋቅራችንን ወይም የኢንቨስትመንት አሰራራችንን የሚያሻሽል አዲስ የኢንቨስትመንት ህግም ተዘጋጅቶ በኢትዮጵያ ኢንቨስትመንት ቦርድ ጸድቆ በቀጣይ ምናልባትም በሚቀጥሉት ቀናቶች ውስጥ ለካውንስል ኦፍ ሚኒስትርስ የሚቀርብ ነው። ይሄ አዋጅ በጣም በትልቁ ከሚያያቸው ጉዳዮች አንዱ የሀገር ውስጥ ባለሀብቶች ከውጭ ባለሀብቶች ጋር በጥምረት መስራት የሚያስችላቸውን ማዕቀፍ ይዘረጋል። ከዚህ በፊት ደግሞ ለውጭ ባለሀብቶች ዝግ የነበሩ ዘርፎች ያለምንም ምክንያት ክፍት እንዲሆኑ ያደርጋል። ቅድም ሲጠቀስ እንደነበረው በአማራ ክልል የትምህርት የጤና ዘርፉ ያላደገ ነው የሚል አለ። የግል ዘርፉ ሚና ውስን ነው የሚል ነው። እንግዲህ የሀገር ውስጥ ባለሀብቱ በዚህ ዘርፍ ላይ የማይሳተፍ ከሆነ በክሊኒክ ሊሆን ይችላል፣ በአጸደ ህጻናት ሊሆን ይችላል፣ በፕራይመሪ ሊሆን ይችላል፣ በሰከንደሪ ሊሆን ይችላል፣ በማንኛቸውም ዘርፎች የውጭ ባለሀብቶች ከሀገር ውስጥ ባለሀብቶች ጋር በጥምረት ሊሆን ይችላል፣ ብቻቸውንም ሊሆን ይችላል መሳተፍ እንዲችሉ በአዲሱ የኢንቨስትመንት ህጋችን እንዲፈቀድ አድርገናል። የተደረገበት ዋናው ምክንያት ምንድን ነው? አንዳንድ ቦታዎች ላይ በምንም አይነት መልኩ የሀገር ውስጥ ባለሀብቶች ሄደው ኢንቨስት ሊያደርጉ የማይችሉባቸው ሁኔታዎች ስላሉ እኛ ደግሞ ኖርማሊ ኦነርሺፕን ብቻ ላይ ትኩረት ሰጥተን አይ የሀገር ውስጥ ባለሀብት ብቻ ካልሆነ እያል ረጅም ጊዜ ዝግ ያደረግናቸውን ዘርፎች ክፍት እንዲሆኑ ተወስኗል። ሁለተኛው ኢንቨስትመንት ፍቃድ በተለይ የውጭ ባለሀብቶች የኢንቨስትመንት ፍቃድ ከኢትዮጵያ ኢንቨስትመንት ኮሚሽን ከወሰዱ በኋላ ኢንቨስትመንታቸው የሚያርፈው በክልሎች ነው። ግን ፌዴራልና የክልል መንግስት በጥምረት ሊሰሩበት የሚችሉበት የህግ አግባብ አልነበረም። አንዱ የኢትዮጵያ የኢንቨስትመንት አዋጅ የሚሰራው አንዱ ሪፎርም ምንድን ነው? በክቡር ጠቅላይ ሚኒስትሩ የሚመራ የሁሉም የክልል ፕሬዚዳንቶች
እንደዚሁም አዲስ አበባና የድሬዳዋ ከተማ መስተዳድር ከንቲባዎች ያሉበት አዲስ ኢንተርጎቨርንመንታል ኮኦርዲኔሽን ካውንስል ያቋቁማል። ይህ ካውንስል በክልል ደረጃ ያልተፈቱ ችግሮች ኢስካሌት ተደርገው በዚህ ካውንስል ታይተው መፍትሄ የሚሰጥበትና በጠቅላላ እንደ ሀገር እያጋጠሙ ያሉትን የኢንቨስትመንት ችግሮች በአመት አትሊስት 2 ጊዜ እየተገናኘ ሪቪው የሚያደርግ አዲስ ካውንስል ኢንቪዜጅ ያደርጋል። ይህም አይ ቲንክ በተለያዩ ጊዜ የምንሰማቸውን ችግሮች ለመፍታት ትልቅ እገዛ ይኖራል። በጠቅላላ ግን እንደ ክልል ትልቅ ፖቴንሻል ያለው ክልል ነው። በግብርና ሊሆን ይችላል፣ በግብርና ማቀነባበሪያ ወይም አግሮ ፕሮሰሲንግ ሊሆን ይችላል፣ እንደዚሁም በማኑፋክቸሪንግ ቱሪዝም ዘርፎች ትልልቅ አቅም ያለውና ምንም ያልተጠቀምንበት ፖቴንሻል አለ። ይህን ባለሀብቶቹ በግላቸውም ይሁን ከውጭ ባለሀብቶች ጋር በሚደረግ በጥምረትም ሊሆን ቢሳተፉ ከኢትዮጵያ ኢንቨስትመንት ኮሚሽን በኩል ያለን ድጋፍ እንቀጥላለን። በተለይ በዚህ በደብረ ብርሃን ዙሪያ በጣም ሰፊ የሚባል ኢንቨስትመንት እየመጣ ነው። አንዳንድ ኢንቨስትመንት ፍሰቱን እናየዋለን። ከዚህ በፊት ባልተለመደ መልኩ በደብረ ብርሃንና በዙሪያዋ በጣም ሰፊ ሰፊ የሚባሉ የኢንቨስትመንት ፍላጎት አለ። እሱን አሟጦ የመጠቀም ማኑፋክቸሪንግ ዘርፍ ላይ የውጭ ባለሀብቶች በሚሳተፍበት ጊዜ ትስስር በመፍጠር ከነዚህ ጋር የመሳተፍ አስፈላጊ ነው ባይ ነኝ። ሁለተኛ ቅድም ዶክተር አረጋ ያነሱት የጉዳት ካሳን በተመለከተ እኔም በአጋጣሚ አምባሳደር ፍጹም ሲጎበኙት ቦታውን ጉዳቱን ጎብኝቻለሁ። በጣም አሳዛኝ ነበረ። መንግስት በሙሉ በኢንቨስትመንት ላይ የደረሱ ጉዳቶችን በተመለከተ በኮሚቴ እንዲታይ አቅጣጫ ሰጥቶ እያየነው ነው። በሚቀጥሉት ቀናቶች ውስጥ ይህ ኮሚቴ የሚሰጠውን ውሳኔ የምናሳውቃቸው ይሆናል። ይህን ነው ለማለት የምፈልገው። አመሰግናለሁ። የክልላችን ኢንቨስትመንት በተመለከተ ያው ጊዜው በጣም አጭር ስለሆነ ትንሽ ነገሮችን ብቻ ለማንሳት ያክል እንደምታውቁት በሀገር ውስጥ በተጀመረው የለውጥ እንቅስቃሴ እና በክልላችንም አልፎ አልፎ ባጋጠሙ ችግሮች ምክንያት በአጠቃላይ ኢንቨስትመንታችን ላይ መደናገጥ ታይቷል። ባለፉት 4-5 ዓመታት መደናገጥ ታይቷል። አዲስ በሚመጡትም ስራ ላይ በገቡትም ማልማት በጀመሩት ላይም የታዩ መደናገጦች ነበሩ። ይሄም ሆኖ ግን ጦርነት እየተካሄደም ጭምር ቢዝነስ ስለሚሰራ ያንን አልፈው የሚመጡ የባለ ሀብቶች ቁጥር ቀላል አይደለም። ወደ ክልሉ ሰላም ቢሆን ኑሮ ከዚህ በላይ ፍሰት ይኖር ነበር፣ ከዚህ በላይ ባለ ሀብት ይኖር ነበር፣ ከዚህ በላይ የስራ እድል እንፈጥር ነበር፣ ከዚህ በላይ ማምረት እንችል ነበር። ነገር ግን በዚህ ችግር ውስጥም ሆነን በዚህ መደናገጥም ውስጥ ሆነን የባለ ሀብቱ ፍሰት ቅድም ኮሚሽነር አበበም እንደገለጹት የመጨመር ሁኔታ ይታያል። ይሄ እንደ ጥሩ አጋጣሚ ተደርጎ ሊወሰድ የሚገባው ነው። ግን ሰላም ብናደርገው ኖሮ ደግሞ ከዚህ የተሻሉ ስራዎችን መስራት እንችል ነበር። ክልሉ ትኩረት አድርጎ ለመስራት እየሞከረ ያለው በተለይ የኢንዱስትሪ ጉዳይ፣ የኃይል አቅርቦት፣ የጥሬ ዕቃ አቅርቦት፣ የጉልበት አቅርቦት እና አስተማማኝ ሰላም እንዲኖር የማድረግ ጉዳይ ስለሆነ በተለይ ፓርኮችን መሰረት አድርጎ ኢንቨስትመንቱን ለማስፋፋት በተደረገ ጥረት መሻሻሎች ታይተዋል። ደብረ ብርሃን ከተማ፣ አረርቲ፣ ኮምቦልቻ፣ ባህር ዳር፣ ቡሬ ኢንዱስትሪ ፓርኮችን ገንብተን አጠናቀናል። አንዳንዶቹ ቀድመው ስራ ጀምረዋል። አንዳንዶቹ በዚህ ዓመት ሙሉ በሙሉ ወደ ስራ ይገባሉ። እነዚህ የቴክኖሎጂ ሽግግር የምናደርግባቸው ናቸው። የስራ እድል የምንፈጥርባቸው ናቸው። እነዚህም ባለ ሀብቶች ተከትለው ሌሎች ባለ ሀብቶች ወደ ክልሉ እንዲመጡ የምናደርግባቸው ናቸው። ግን በቂ አይደሉም። ከዚህ በላይ ማስፋፋት ይጠይቃል። እስካሁን ድረስ እነዚህን ኢንዱስትሪ ፓርኮችን ተከትለው የመጡ ባለ ሀብቶች ባለው አጠቃላይ ሁኔታ ደስተኛ በመሆን ከኢንዱስትሪ ፓርኩ ውጪ ሌላ ተጨማሪ መሬት በመውሰድም የማልማት ስራ ውስጥ ገብተዋል። ኮምቦልቻ ከሰጠናቸው መሬት በተጨማሪ ከኢንዱስትሪ ፓርክ ውጭ ማልማት የጀመሩ የውጭ ባለሀብቶች አሉ። አረርቲ በራሳቸው መሬት ኤሌክትሪክም ሳናቀርብላቸው ጭምር በአመት በአንድ ወር 5 ሚሊየን ብር ለነዳጅ እያወጡም ጭምር ሴራሚክ እያመረቱ ነው። ኢንዱስትሪ ፓርክ ውስጥ ቢዝነሱ የሀገሪቱ ቢዝነስ ስላዋጣቸው ኤሌክትሪክ ብናቀርብ ኑሮ ሊከፍሉ የሚችሉት ዋጋ ወይም ወጪ በወር 500 ሺህ ብር ብቻ ነበር።
ነገር ግን ኤሌክትሪክ ማቅረብ ባለመቻላችን 5 ሚሊዮን ብር ለነዳጅ ያወጡም ጭምር ሴራሚክ ያመረቱ ወደ ገበያ ያቀረቡ ነው። ደብረብርሃን ኢንዱስትሪ ፓርክ ከለለን ግንባታ ጨርሰናል። ግንባታውን ጨርሰን ባለሀብቶችን ከመስገባታችን በፊት አዳዲስ አለሚዎች መሬት ወስዶ ወደ ግንባታ ገብተዋል። ይሄ የሚያሳየው ነገር ምንድነው? እስከሰራን ድረስ ክልሉ ለኢንቨስትመንት የተሻለ ተመራጭ መሆን መቻሉን የሚያመለክት ነው። ምናልባትም የመጪዎቹ 5-10 አመታት እነዚህ የጀማመርናቸው ነገሮች ካጠናከሩ ተጨማሪ ባለሀብት በስፋት በክልሉ በአይነትም በመጠንም ከፍሎ ሊመጣ እንደሚችል የሚያመለክት ነው። ከዚህ ባለፈ በእያንዳንዱ ከተማ ቢያንስ 50-50 ሄክታር መሬት ተከልሎ አነስተኛም መካከለኛ ኢንዱስትሪ ለሚያስፋፉ የክልሉ ተወላጅ ባለሀብቶች ከውጭ ለሚመጡ ባለሀብቶች መሬት ለማቅረብ የተጀማመሩ ስራዎች አሉ። በዚህ ውስጥ የተሳካላቸው ከአመታዊ በጀታቸው ላይ ቀንሰው መሬት አዘጋጅተው ለባለሀብት ማስተላለፍ የቻሉ አሉ። ነገር ግን ደግሞ በተቀመጡ አቅጣጫ መሰረት ያልሰሩ በቀጣይ ትኩረት ሰጥተው መስራት ያለባቸው ከተሞች አሉ። የአገልግሎት አሰጣጣችን ለማሻሻል የኢንዱስትሪ ፓርኮች ኮርፖሬሽንን አቋቁመን በ8 ከተሞች የተሻለ አገልግሎት እንዲሰጥ ለማድረግ ጥረት ተደርጓል። ካርታ አሰጣጡ፣ መሬት አሰጣጡ የተሻለ እንዲሆን ለማድረግ የተደረጉ ጥረቶች አሉ። ቀደም ሲል ባልነበረ ሁኔታ የኢንዱስትሪና የኢንቨስትመንት መምሪያ በየዞኖቹ እንዲኖር፣ አንዳንድ ከተሞች ደግሞ የባለሀብት ፍሰቶቻቸው ከፍ ያሉ በመሆናቸው ምክንያት አገልግሎት አሰጣጣቸው በመምሪያ ደረጃ እንዲያድግ ለማድረግ ተሞክሯል። የኮምቦልቻን እና የደብረ ብርሃንን የኢንቨስትመንትና ኢንዱስትሪ አገልግሎት መስጫ መምሪያው ከፍ እንዲል ለማድረግ የተደረጉ ጥረቶች አሉ። ይሄ ብቻ ሳይሆን ከአዲስ አበባና በዙሪያው ከውጭም የሚመጡ ባለሀብቶች ባህር ዳር፣ ጎንደር ወይም ሌሎች አካባቢዎች ሄደው አገልግሎታቸውን ለማግኘት ከሚደክሙ በቅርብ አገልግሎት እንዲያገኙ በሚል አዲስ አበባ ከተማ አስተዳደር ላይ ትልቅ ኦፊስ፣ ትልቅ መስሪያ ቤት ከፍተን አገልግሎት እንዲሰጥ እያደረግን ነው። ያ መስሪያ ቤት አዲስ አበባ ብቻ ሳይሆን ጉዳያቸው ያላለቀላቸውን ሰዎች በየወረዳውም ጭምር እየሄደው ጉዳያቸው እንዲያልቅላቸው ለማድረግ እንቅስቃሴ እያደረገ ነው። ይሄ ተወዳዳሪነታችን ለማሳደግ ተብሎ እየተሰራ ያለ ነው። ነገር ግን ቅድም በዶክተር ፋንታሲ ቀርብ እንደነበረው አሁንም አገልግሎት አሰጣጣችን ገና ነው። ብዙ መሻሻል ያለበት ተወዳዳሪነታችን የማያረጋግጥ በዘመናዊ አሰራር ያልተደገፈ ስለሆነ ከዚህ በላይ ተወዳዳሪ ሆነን ለክልሉ ኢንዱስትሪና ኢንቨስትመንት መስፋፋት ጥረት የምናደርግበት ሁኔታ መኖር መቻል አለበት ነው። ባለፉት 3 ወራት ከዚህ በፊት ባልነበረ ሁኔታ ወደ 52 ኢንዱስትሪዎች ወደ ማምረት ገብተዋል። በዚህ ችግር ውስጥም ሆነን 52 ኢንዱስትሪዎች በአንድ ሩብ ዓመት ውስጥ ወደ ማምረት ገብተዋል። የአንደኛውን እድገትና ትራንስፎርሜሽን እቅድ በምንጀምርበት ጊዜ በክልላችን ውስጥ የነበሩት የኢንዱስትሪዎች ብዛት 48 ናቸው የነበሩት። በቁጥር የተረከብናቸው 48 ኢንዱስትሪዎች ናቸው፣ መካከለኛና ከፍተኛ ኢንዱስትሪዎች። አሁን በአንድ ሩብ ዓመት ብቻ 52 ኢንዱስትሪዎቹን ወደ ማምረት ማስገባት ተችሏል። አገልግሎት አሰጣጣችን ከዚህ በላይ ቢሆን ኑሮ፣ ኤሌክትሪክ ከዚህ በላይ አቅርበን ቢሆን ኑሮ፣ የውጭ ምንዛሬ ችግር ባይኖርብን ኑሮ በአንደኛው ሩብ ዓመት ግንባታቸውን አጠናቀው ኢንዱስትሪ ያስገቡ ብቻ 179 ኢንዱስትሪዎቹን ወደ ማምረት ማስገባት እንችል ነበር። እድሉ ሰፊ ነው አሁንም ክልሉ ላይ። ስለዚህ ይህንን ተጨማሪ ጥረት ተጨማሪ ትግል እያደረግን እያስተካከል በክልሉ ውስጥ የሚኖረው ኢንዱስትሪ ኢንቨስትመንት ከዚህ በላይ እንዲሆን የማድረግ ስራ መሰራት መቻል አለበት። የውጭ ባለሀብት ፍሰት በጣም በርካታ ነገሮችን ያነሳሉ። ለምንድን ነው ወደ አማራ ክልል የምትመጡባቸው ምክንያቶች ምንድን ናቸው ብለን እንጠይቃለን። ቁጥር አንድ የሚያነሱት የህዝቡን ሰላማዊነት፣ የህዝቡን ስራ ወዳድነት፣ የህዝቡን ህግ አክባሪነት ያነሳሉ። በቅርቡ አንድ የቻይና ባለሀብት ያለን ዳሽን ቢራ ፋብሪካ ላይ ዳሽን ቢራ ላይ አጠቃላይ ምርቱ ላይ የአማራ ህዝብ የነበረውን ጥላቻና ቅሬታ እናውቃለን። ነገር ግን ህዝቡ ቢራውን በጠላበት ጊዜ ቢራውን ነው ያልጠጣው እንጂ ፋብሪካውን ላቃጥል ብሎ ፋብሪካውን ወደ መጉዳት አልሄደም። ነገ ከነገ ወዲያም በእኔ ላይ ጥላቻ ቢኖር ምርቴን ነው ሳይጠቀም የሚቀረው እንጂ ፋብሪካዬን ሊያቃጥልብኝ ስለማይችል መሄድ ያለብኝ ወደዚያ ክልል ነው ብዬ ወስኜ መጥቻለሁ አለ። እነሱ ክልሉን የሚገመግሙበት የራሳቸው ምክንያት ስላለ ነው። ዛሬ ጠዋት ወደ እናንተ ከመምጣታችን በፊት የኮሪያ ባለሀብቶች
200 ሄክታር መሬት ማዳበሪያ ፋብሪካ፣ የአውቶሞቢል ፋብሪካ፣ የኬሚካል ፋብሪካ፣ የብረትና ኤሌክትሪክ ፋብሪካ የምናቋቋምበት 200 ሄክታር መሬት እዚህ አካባቢ ላይ እንፈልጋለን ብለው ነው የመጡት የኮሪያ ባለሀብቶች። ስለዚህ የውጭ ባለሀብቱን ፍሰት እየጨመረ ነው። ሰላም የማስከበር ስራችን ካጠናከረ፣ አገልግሎት አሰጣጣችን ካሻሻል፣ እነዚህ ቅድም ስንላቸው የመሰረተ ልማት አቅርቦቶችን ካሻሻል የሀገር ውስጥም የውጭም ባለሀብት ፍሰት በዚህ የሚቆም አይደለም። በቅርብ ጊዜ ውስጥ ክልሉን ሊቀይር የሚችል ሁኔታ እንዳለ የሚያመላክት ነው። እድሎቹን በተመለከተ ዋና ዋናዎቹን አንስቼ ለማለፍ በሀገሪቱ ውስጥ ከ70% በላይ የሚሆነው የኮንስትራክሽን ጥሬ እቃ የሚመጣው ወይም ደግሞ የግንባታ እቃዎች ማምረቻ መሳሪያ የሚመጣው ከውጭ ነው። ነገር ግን እነዚህን በሙሉ አማራ ክልል ላይ ማምረት የሚቻልበት እድል አለ። ላይምስቶን አለ፣ ጅፕሰም አለ፣ ሲልካ አለ፣ ፑሚስ አለ፣ በሙሉ እነዚህ ለኳርቲዝ አለ፣ ለግንባታ የሚያስፈልጉትን በሙሉ ጥሬ እቃዎችን እዚህ አግኝቶ ማምረት የሚቻልባቸው እድሎች አሉ። ይሄ ሰሜን ሸዋ አለ፣ ይሄ ምስራቅ ጎጃም አለ፣ ይሄ ምዕራብ ጎጃም አለ፣ ይሄ ደቡብ አለ፣ ይሄ ሰሜን ወሎ አለ። በሁሉም የክልሉ አካባቢዎች እነዚህን ጥሬ እቃዎችን ተጠቅሞ ማምረት የሚቻልባቸውን ኢንዱስትሪዎች ማቋቋም ይቻላል። እዚህ ወጣ ብላችሁ ቱለፍ አካባቢ የኮርኒስ እያመረቱ ያሉ የቻይና ኩባንያዎችን ብታዩቸው 80-90% የሚሆነውን ጥሬ እቃ ከዚህ ከክልሉ ነው እየተጠቀሙ ያሉት። ጁኒፐር ግላስን እዚህ ወስደን ብናየው 90-99% የሚሆነውን ጥሬ እቃ ሲልካሳንድ እየተጠቀመ ያለው ከዚህ ነው። እና እነዚህን ኢንዱስትሪዎች ማቋቋም የሚቻልበት እድል አለ። በትልቅም በትንሽም ትንንሽ ኤክስትሩዥን ማሽኖችን በመጠቀም ማምረት የሚቻልበት እድል አለ እዚህ አካባቢ። እና አንዱ መወዳደሪያችን የጥሬ እቃ አቅርቦቶቻችን ናቸው፣ የገበያ እድላችን ነው የሚለውን ማየት አስፈላጊ ነው። አግሮ ፕሮሰሲንግን በተመለከተ ያው የግብርና ክልል ነው። ቅድም በመረጃውን ማየታችሁ እንደሆነ 55% የሚሆነው ኢኮኖሚው ዲፔንድ ያደረገው አግሪካልቸር ነው። ይሄ ግን በጥሬ እቃ ነው እያቀረብን ያለ ነው እንጂ እሴት ጨምረንበት አይደለም ወደ ገበያ እያቀረብን ያለ ነው። ይህንን እሴት ሊጨምር የሚችሉ ኢንዱስትሪዎችን አማራ ክልል ላይ በሁሉም አካባቢዎች ላይ ማቋቋም ይቻላል። መሰረተ ልማት ባለበት ሁሉ እንደ አንድ እድል አድርገን ልንወስደው የሚገባ ነው። የኬሚካል፣ የኤሌክትሪክ፣ የሆቴልና ቱሪዝም፣ የግብርና፣ የኢንቨስትመንት አማራጮች በየአካባቢው እንደ አንድ ትልቅ እድል ተደርገው ሊወሰዱ የሚችሉ ናቸው። እዚህ ክልል ላይ የተባልነው እንዴት አድርጋችሁ አቅዳችሁ ብትሰሩ ነው ድሃ የሆናችሁት? ሀብታም ለመሆን ሳይሆን የሚከብዳችሁ ድሃ ለመሆን ነው የሚከብደው። ሁሉም ሪሶርስ፣ ሁሉም ሀብት ያላችሁ ክልሎች ናቸው፣ ህዝቦች ናቸው። እና አማራጮቹን እዚህ ዘርዝሬ መግለጽ አልችልም። ቅድም ሲነሳ የነበረው ለምንድን ነው ወደ ኋላ የተመለስ ነው፣ ለምንድን ነው ድሃ የሆን ነው የሚለው ወደ የራሳችን ወስደን ማስተካከል ያለብንን ነገር ማስተካከል። እኔም ወስደው ሊደርሺፕ ነው፣ ከአመራር ጋር በተያያዘ ያለ ችግር ነው የተባለውን ሙሉ በሙሉ ምን ወስደው ችግር ነው ከላይ እስከታች ድረስ። ይህንን ካላስተካከልን በስተቀር ችግሮቹ ሊፈቱ ስለማይችሉ፣ አገልግሎት አሰጣጣችን ሰፊ ውስንነት ያለበት ነው፣ ተወዳዳሪ አይደለም። እና እነዚህ ከአሰራር ጋር ያሉትን ማነቆዎች ሙሉ በሙሉ መፍታት ይጠበቅብናል የተባለው ትክክል ነው። ይሄ ነው እንደ አንድ ትልቅ ማነቆ ተደርጎ የሚወሰደው። በችግሮች ደረጃ ከዚህ ባለፈ ያለው የመሬት አቅርቦት ነው። አዲስ የመጣ አዋጅ አለ፣ እሱ ደንብ እየተዘጋጀለት ነው። በፌዴራል ደረጃ ያለ ነው። ከካሳ ጋር የአርሶ አደሮቹን መብትና ጥቅም በማይነካ መንገድ መዘጋጀት አለበት የሚል ስለሆነ እሱን በመጠበቅ የተወሰነ እነዚህ ያለፉት 2-3 ወራት የመዘግየት ነገር ታይቶብናል። እሱ ደንብና መመሪያ ከመጣ በኋላ እንደገና ፍጥነቱን ለመጨመር ጥረት ይደረጋል። ነገር ግን ደግሞ በባለሀብቱ በኩል መስተካከል ያለበት አለ። ከመሬት ጋር ተያይዞ በአንድ በኩል የመሬት አቅርቦቶቻችን በተለያዩ አሰራሮች ችግር አለባቸው ብለናል። ነገር ግን ይህንን አልፈን መሬት የሰጠናቸው ባለሀብቶች ወደ ስራ በመግባት ረገድ ደግሞ የሚታዩ ችግሮች ቀላል አይደሉ። በዚህ ላይ መደጋገፍ አለብን፣ ችግሩን መረዳት አለብን። አርሶ አደሩ ቅሬታ እንዲያነሳና ለመተናኮልና ለግጭት ምክንያት ከሚሆነው ነገር መካከል አንዱ የተሰጠው መሬት ላይ ተጨባጭ የሆነ ልማት ባለማየቱ ምክንያት ነው ቅሬታ የሚገባው። ስለዚህ ከዚህ ችግር መውጣት አለብን፣ መረዳዳት አለብን፣ መደጋገፍ አለብን ካል የተወሰደውን መሬት ማልማት ካልተቻለ ደግሞ መመለስና ሊያለሙ ለሚችሉት ሰዎች እንድናስተላልፈው መደረግ አለበት። እዚህ የመንግስት አመራሮችም ስላለን ሊያለሙ የሚችሉ ባለሀብቶች ካሉ መሬቱን እንመልሰውና ሌላ ጊዜ ሲመጡ አቅም ፈጥረው ሲመጡ ብንሰጣቸው ይሻላል። እስከዛ ድረስ ሊያለሙ ለተዘጋጁ ሰዎች መሬቱን ማስተላለፍ አስፈላጊ ነው የሚሆነው። አንዱ ከመሬት ጋር የተያዘው ችግር ነው። ሁለተኛው ኤሌክትሪክ ጋር የተያዘው ነው። እንግዲህ
እናቶ አበበም ሌሎች የፌደራል አመራሮችም እዚህ ስላላችሁ የኤሌክትሪክ ችግርን በተመለከተ የአማራ ክልል ኢንቨስትመንት ቁልፍ ማነቆ አንዱ ኤሌክትሪክ ነው። አማራ ክልል አሁን ሌሎች ክልሎች ከደረሱበት ደረጃ ለመድረስ ቢያንስ 11 ሰብስቴሽኖች መቋቋም አለባቸው። 11 ሰብስቴሽኖች። ይሄ ካልተደረገ በስተቀር የተስተካከለ ኃይል አግኝተን ኢንቨስትመንትን ልናስፋፋ አንችልም። ይሄ በመረጃ ላይ ተመስርተን ነው። የት ቦታ ላይ ምን አለ የሚለውን መረጃ ይዘን ነው እየተነጋገርን ያለ ነው። ባለፉት 27 28 ዓመታት አሁንም መውቀስ ተገቢ ባይሆንም ባለፉት 27 28 ዓመታት እዚህ አካባቢ ላይ ያለው ችግር በጣም ትልቅ ኢንቨስትመንቱን የጎዳ ነው። ስለዚህ ፌደራል መንግስትም ልዩ ትኩረት ሰጥቶ በእነዚህ አካባቢዎች ሰብስቴሽን እንዲስፋፋ መደረግ አለበት። ቱለፋ ላይ በቅርቡ አንድ ሰብስቴሽን ይኖረናል። የደብረ ብርሃን ሰብስቴሽን አሁን ተጠናቆ ወደ ስራ ገብቷል። ነገር ግን በቂ አይደለም። ከዚህ በላይ ማሳደግ ይጠበቅብናል። ደሴ ላይም የተነሳው የሰብስቴሽን ጥያቄ ትክክል ነው። ጥገናዊ ነው አሁን እየተሰጠ ያለ መፍትሄ እንጂ ችግሩን በዘላቂነት በሚፈታ መንገድ አይደለም እየሄድን ያለ ነው። ቡሬ ላይ ኢንዱስትሪ ፓርክ ገንብተናል፣ ግን ኤሌክትሪክ የለንም። አረርቲ ላይ ኢንዱስትሪ ፓርክ ገንብተናል፣ ግን ኤሌክትሪክ የለንም። ኢንዱስትሪ ፓርኮችን ገንብተን ኢንዱስትሪዎችን ገንብተን ኃይል ካላቀረብን ኢንዱስትሪ ልናስፋፋ አንችልም። ክልሉ ሊወዳደርም አይችልም። እና እዚህ አካባቢ ላይ ያሉትን ማነቆዎች መፍታት በጣም አስፈላጊ ነው። ነገር ግን ያለውንም በመጠቀም ረገድ አገልግሎት አሰጣጥ ላይ ያለው ችግር ደግሞ ሌላ ማነቆ ነው። ይህንን እንደ ክልል እየገመገምን ማስተካከል ያለብን ነው። ግን መሰረተ ልማቱ ከሌለ ደግሞ ችግሩ መፈታት ስለማይችል በዚህ በኩል ያለውን ማነቆ መፍታት ይጠይቀናል ነው። ሶስተኛው ከብድር ጋር ተያይዞ ያለው ነው፣ ከፋይናንስ ጋር ያለው ነው። እዚህ ጋር ያለው ነገር ሁለት ነው። በአንድ በኩል የፋይናንስ ተቋማት አሁንም ጌቶች ናቸው። አሁንም እግራቸውን በማሸት አሁንም በመለመን ካልሆነ በስተቀር ቢዝነስ ነው። እኔ ካላበደርኩኝ በስተቀር ቁጠባ ላገኝ አልችልምና ማበድር አለብኝ በሚል አስተሳሰብ ብድር አይሰጡም። ይሄ ችግር መፈታት አለበት። ከፋይናንስ ተቋማት አኳያ የሥነ ምግባርም ችግር አለ። ከፋይናንስ ተቋማት ጋር በተያያዘ የእድርና የዕቁብ ባህሪ ነው እንጂ እያያዙ ያሉት ኢንስቲትዩሽን ሆነው እያገለገሉ አይደለም። እዚህ አካባቢ ላይ ፌዴራል ተቋማትን ማስተካከል ያለባቸውን ነገር ማስተካከል አለባቸው። ብዙ ችግር አለ እዚህ በኩል ያለው። በሌላ በኩል እኛም ኢኩዊቲ ማሟላት አለብን፣ መቆጠብ አለብን፣ የተሻለ ፊዚቢሊቲ ስተዲ ማቅረብ አለብን። እዚህ አካባቢ ላይ ያለውን ችግር መፍታት አለብን። ግን በየደረጃው ያለው የመንግስት ተቋምን መደገፍ ይጠበቅበታል። እሱን እንደ አንድ ጉዳይ አድርገን ብንወስድ የተሻለ ነው። ሌላኛውና ትልቁ ችግር የተቋማት ቅንጅት ነው። አልተቀናጀንም። ፌዴራል፣ ክልል፣ በክልል ያሉት ተቋማት፣ በዞን ያሉት ተቋማት በመቀናጀት ረገድ ያለ ችግር አለ። ይሄ መፍታት ያለብን ነው። ቅድምም በተለያየ መንገድ በጽሁፉ የተገለጸ ስለሆነ እንደ አንድ ችግር አድርገን መውሰድ ያለብን ነው። አገልግሎት አሰጣጥን በተመለከተ ደብረ ብርሃን እና ሰሜን ሸዋ ሞዴል ነው። ለምን ሞዴል ሆነ ብንል የተለየ አሰራር ለእነሱ ሰጥተናቸው አይደለም። የተለየ መሰረተ ልማት ለነሱ አቅርበልናቸው አይደለም። የተለየ መሬት ለነሱ አቅርበልናቸው አይደለም። በየደረጃው የሚገኘው የኢንቨስትመንት ኮሚቴ በየሳምንቱ እየተገናኘ እየገመገመ ችግሮችን እየፈታ በመሄዱ ብቻ ነው እና አመራር ነው ይህንን ለውጥ ያመጣው። የአንድ ዓመት አመራርም አይደለም፣ የሁለት ዓመት አመራርም አይደለም። ባለፉት አምስት ስድስት ዓመታት ተከታታይ በሆነ መንገድ አመራሩ ተግባብቶ ይህንን ስለሰራ ነው። ይህንን በየዞኖቹ ማምጣት አለብን፣ በየከተሞቹ ማምጣት አለብን። ይህንን ካደረግን ችግሩ ይፈታል። ሌላ አዲስ አሰራር አይጠይቅም። አመራሩ ኮሚቴድ ሆኖ አገልግሎቱን እንዴት አድርጌ ልስጥ፣ የኢንቨስትመንት ማነቆ ምንድን ነው የሚለውን ለይቶ ከሰራ ችግሮችን መፍታት ይቻላል። እና አንዱ ከአገልግሎት አሰጣጥ ጋር ያለ ችግር ነው። ይህም በዚህ መንገድ ለመፍታት ራሱን የቻለ ጥረት የምናደርግበት ነው። ሌላኛው ያልሰራ ነው የህብረተሰቡ ግንዛቤ ነው። የህብረተሰቡን ግንዛቤ አላሳደግንም። ኢንቨስትመንቱንና አርሶ አደሩን እና በዙሪያ የሚገኘውን ማህበረሰብ ባለማገናኘታችን ምክንያት ቅድም ዶክተር የሚያነሳችሁት ጥያቄ ከዚህ ጋር የሚያያዝ ነው እና ይሄ ባለፈውም የተጀመሩ አሉ። በአዲስ አበባ ማስተባበሪያ ጽህፈት ቤቱ በኩል ከጨፋ ጋር ያለውንም ከብርሸለቆ ጋር ተያይዞ ያለውንም ከአርሶ አደሩ ጋር የበለጠ መግባባትና ግንዛቤ በመፍጠር አብሮ ማሳደግ የሚቻልበት ሁኔታ ስላለ አንዱ ያልተሰራው የህብረተሰብ ግንዛቤ ክፍል ነው። ይህንን የበለጠ አጠናክረን የምንሄድበት ይሆናል። እንግዲህ በዋናነት የክልሉ መንግስት እንዳቅጣጫ ባለሀብቶቹን በማደራጀት አክሲዮን በመመስረት ባለፈው የታዩ አባይ ኢንዱስትሪ ላይ ያየናቸውን አይነት ጥሩ ነገሮች የበለጠ በማጠናከር ሌሎች ትንንሽ አክሲዮኖቹን በየወረዳውና በየከተማው በማቋቋም ባለሀብቱ በጋራ እየተደራጀ ሀብት የሚያፈራበት
ብድር የሚያገኝበት መሬት የሚያገኝበትና በጋራ ተጠናክሮ የሚሰራበትን መንገድ መፍጠር አለብን ብለን የጀመርናቸው አሉ። ከዚያ ውስጥ አንዱ ባለፈው ያያችሁት የአማራ ባንክ ነው። እንግዲህ ከ800 ሚሊየን ብር በላይ በአጭር ጊዜ ውስጥ ለመሰብሰብ ምክንያት የሆነው ተደራጅተን ችግራችን መፍታት አለብን በሚል በተደረገ እንቅስቃሴ ነው። ፋይናንስ የሁሉ ጉዳይ ምንጭ ስለሆነ ያለንን ኃይል አስተባብረን ብድርም ለማግኘት ቁጠባችንም ለማጠናከር በሚል የተጀመረው የአማራ ባንክ ሁሉንም ብሔር ብሔረሰቦችን ባሳተፈ መንገድ በአጭር ጊዜ ውስጥ ከ800 ሚሊየን ብር በላይ ሀብት ማሰባሰብ ችሏል። ምናልባትም በአጭር ጊዜ ውስጥ ወደ 2 ቢሊየን ብር ይደርሳል ተብሎ ይታሰባል። ስለዚህ የማደራጀት በትልልቅ ከተሞችም በትንንሽ ከተሞችም ባለሀብቶቹ በጋራ የሚሰሩበትን መንገድ ማመቻቸት ይገባል የተባለው ትክክል ነው። እንደ አቅጣጫም አድርገን እየወሰድ ነው እንደሆነ ለማንሳት ነው። የተነሱትን ዋና ዋና ጥያቄዎቹን ፈጠን ብዬ ለማንሳት የጋራ መድረክ አቶ ኢሳያስ ያነሳ አሁን ባለፈው 2-3 መድረኮችን ፈጥረናል፣ ግን አሁንም በተደጋጋሚ የሚታዩ ችግሮች አሉ። ቀረብ ብለን እንፈታለን። ችግሩ ግን ከአርሶ አደሮቹ ጋር ብቻ አይደለም። ችግሩ ከኛ ከመንግስት አስፈጻሚም ያለ አግባብ ባለሀብቶችን እዛ ያሉትንም አርሶ አደሮችን በማነሳሳት የሚፈጠሩ የሚታዩ ችግሮች ስላሉ እሱ የራሳችን እጥረት አድርገን በቅርቡ መፍትሄ እንወስዳለን። ያነሳችሁ ጥያቄ ግን ትክክል ነው። ለልማት የሚነሱ አርሶ አደሮችን በተመለከተ በፌዴራል ደረጃ በህግ ምላሽ እያገኘ ስለሆነ እንዴት ይቋቋማሉ፣ እንዴት ካሳ ያገኛሉ የሚለው በአጭር ጊዜ ውስጥ ወደ ስራ ይገባል። ቅድም አቶ ጌታቸው ያነሳኸው በሀገር ደረጃ ተቀያያሪ የሆነ ወይም የተለያዩ ህጎች ስላሉ እሱን ወጥ ለማድረግ በፌዴራል ደረጃ እየተዘጋጀ ነው። ክልሉን ምስሉን መሰረት አድርጎ ወደ ስራ ስለሚገባ እስካሁን ድረስ የዘገየውን ሊያካክስ የሚችል ስራ በቀጣይ እንሰራለን። ህጉ ወጥቷል፣ ደንብ ዝግጅት ላይ ነው ያለ፣ ቀጥሎ መመሪያ ይዘጋጃል። ስለዚህ እሱ እንዳለቀ ወደ ተሟላ ስራ እንገባለን። ወጥ በሆነ መንገድም አገልግሎት የሚሰጥበት ሁኔታ ይኖራል ነው። ከጸጥታ ጋር ተያይዞ የተነሳውን በተመለከተ የክልሉ መንግስት አንድ አቅጣጫ አድርጎ የወሰደው ኢንቨስትመንት በባህሪው ደንጋጣ ስለሆነ የጸጥታ ችግሩን ለመፍታት ከማህበረሰቡ ጋር ከምንሰራው ስራ በተጨማሪ የኢንቨስትመንት ፖሊስ አቋቁመን ባለሀብቱ ሳይሰጋ ኢንቨስት የሚያደርግበትን መንገድ ማመቻቸት አለበት በሚል ወስነናል። መዋቅሩ ተፈጥሯል። አሁን ወደ ስራ እየገባ ነው። ቱለፋ አካባቢ ብትሄዱ እሱን ታገኛላችሁ። ባህር ዳር አካባቢ ብትሄዱ እሱን ታገኛላችሁ። ኮምቦልቻ ብትሄዱ እሱን ታገኛላችሁ። ሌሎቹም ኢንቨስትመንት በሚስፋፋባቸው አካባቢዎች ላይ ይህንን ኢንቨስትመንት ፖሊስ የማስፋፋት ስራ እንሰራለን። ዋናው ግን ዋስትና እንዲሆን የምንፈልገው ማህበረሰቡ ነው። ማህበረሰቡን የማስገንዘብ ኢንቨስትመንቱን እንዲንከባከበው እንዲጠብቀው የማድረግ ስራ እንሰራለን ነው። ነገር ግን በአንድ አቅጣጫ አድርገን የወሰድነው እሱ ስለሆነ ይሄን ግምት ውስጥ እንድታስገቡ ነው። ሌሎች የመሬት እጥረት የተባሉትን ቅድም ባነሳሁት መመሪያ አብሮ መልስ የሚያገኝ ይሆናል። አዲስ ኪዳን ያነሳኸውን በተመለከተ እንግዲህ ብዙ ጊዜ በተለያዩ ስራዎች ተወጥረን ስለቆየን አንዳንድ ጊዜ ቢሮ ላንገኝ እንችላለን። ግን ያለማጋነን በሳምንት 7 ቀን በቀን 24 ሰዓት ነው እየሰራን ያለ ነው። ሰኔ 15 2010 የደረሰብን ኪሳራ ታውቁታላችሁ። ወንድሞቻችን በቀበርን ማግስት ቢሮ ላይ ቁጭ ብለን አገልግሎት መስጠት ጀምረናል። እና የኛ ህልም የህዝብ ተቀይሮ የማየት ነው። እናንተ ተደግፋችሁ ባለሀብቱ ናችሁ እንድትወጡ ነው። ግን እንደ ሀገር ያለብን ችግር ደግሞ የግድ እያንዳንዳችን ተሳትፎ የሚጠይቅ በመሆኑ በተለያዩ ጉዳዮች የመያዝ አለ። በእምነት ደረጃ መምሪያ ላይ ያሉትን አመራሮች የሚሰጡትን መልስ መቀበል፣ ምክትሎች የሚሰጡትን መልስ የመቀበል ነገር መለመድ አለበት። አሁን ሁሉም ሰው እኔን ካላገኘ በስተቀር ጉዳዩ የተፈታለት ችግሩ የተፈታለት የማይመስለው አለ። በዚያ መንገድ ከሆነ ተቋም አንገነባም። መታየት ያለበት ተቋማዊ አሰራሩን በተመለከተ መስራት የሚችል ሁኔታ አለ የለም የሚለው ላይ ነው ግምት ውስጥ መግባት መቻል ያለበት። ለማንኛውም ግን በሳምንት 2 ቀናት የማይደናቀፉ ለባለሀብቱ አገልግሎት የምሰጥባቸው ቀናቶች አሉ፣ ማክሰኞና ሮብ። በእነዚያ ቀኖች መገኘት ካልቻልኩ ተለዋጭ ጊዜ እሰጣለሁኝ። መገናኘትና መመካከር የምንችልባቸው እድሎች አሉ። ነገር ግን ካልተገኘንም እያረፍ ወይም ደግሞ ጊዜያችን እያባከን አይደለም፣ ከዚያ ለላቀ አላማ ጊዜያችን እየዋልን እንደሆነ ግምት ውስጥ ገብቶ መታየት አለበት ነው። በመጨረሻ ማንሳት የምፈልገው ነገር
ክልሉ ሰፊ ድል አለው፣ ሰፊ ሀብት አለው። አሁንም ከሰራን መቀየር እንችላለን። ነገር ግን የክልላችን አጠቃላይ የልማት ሁኔታ በሰላም ላይ የተመሰረተ ነው። ሰላማችን ማረጋገጥ ከቻል ማንኛውም ህገወጥ የሆነ የጸጥታ አደረጃጀትን እናንተም እኛም ታግለን ማስተካከል ከቻል ህግን የማስከበር ኃላፊነት ያለበት የክልሉ መንግስት፣ የዞኑ መንግስት፣ የወረዳ ላይ ያለው መዋቅር ነው ብለን ካመንና ባለሀብቱም ማንኛውም የክልሉ ነዋሪ ከመንግስት የጸጥታ አስከባሪ ጋር አብሮ ከሆነ ክልላችን ሰላም፣ ተወዳዳሪ እና ለባለሀብት የተመቸ ማድረግ እንችላለን። ማድረግ ደግሞ የክልሉ መንግስት ቁርጠኛ መሆኑን ማረጋገጥ ወዳለሁ። እጅግ በጣም አመሰግናለሁ። ይሄ የዛሬው መድረክ ወደ ዋናው ስራ ለመግባት በር ከፋች በመሰረታዊ አስተምህሮ ላይ የተመሰረተውን የጋራ ገበያ ለመገብየት ነው እንጂ በኢንቨስትመንት ጉዳይ በዝርዝር ተወያይቶ በየቦታ የሚነሱትን ለመፍታትና በዛ ዙሪያ የሚመጥን ስራ ለመስራት አይደለም። የአሁኑ ማብራሪያችን በዛ ሌቭል የሚመጥን ሂሳብ ለማወራረድ አይደለም ማለት ነው። ችግሮችን ወደ ውስጥ ገብቶ መፍታት ገና አልተጀመረም። ዛሬ ወደዛ ለማምራት የሚያስችል አመራሩም ባለሀብቱም ተዋናዮች በሙሉ ሊከተሉት የሚገባ መርህ ራሳቸውን እንዲጠይቁ ራሳቸውን አውቀው ሌሎቹንም ቻሌንጅ እንዲያደርጉ እድል የሚፈጥር ነው። የዶክተር ፋንታ በዚህ ደረጃ ግቡን ካስቀመጥ ነው አሳክተናል እንላለን። በእያንዳንዱ ተሳታፊ ስሜት የሚነሱ ጉዳዮቹን አድምጦ ምላሽ በመስጠት ደረጃ ከሆነ የለም፣ ሂሳቡ በዛ አልተወራረደም። ወካይ ሀሳቦችን ለማዳመጥ ነው እንጂ ዋና ውይይት አልተካሄደም የሚለውን እንስማማ ማለት ነው። በዚህ አግባብ በእኔ እምነት የዶክተር ፋንታ ትምህርት እንደየ ማህበረሰቡ ለህዝቡ፣ ለወጣቱ፣ ለባለሀብቱ፣ ለአመራሩ በስፋት እንዲሰጥ የሞራል መማክርት ከዚህ አኳያ እንደ ዶክተር ፋንታ ያሉ ሌሎችንም ባለሙያዎች በማንቀሳቀስ ሰፊ የሆነ አስተምሮ፣ የሀሳብ ልውውጥ፣ ራስን የመጠየቅ የታሪክ ሰሪነትን ሚና እየሰራን ነው ወይስ አይደለም በየፈርጃችን የሚለውን ለማየት ቀጣይነት ያለው ስራዎች ያስፈልጋሉ። ይህ የመጨረሻ አይደለም፣ የመጀመሪያ ነው ማለት ነው። በእኔ እምነት በቀጣይ አንድ ወንድሜ እዛ አካባቢ እንደተናገረው እንዲህ አይነት ውይይት በየአካባቢው በየዞኑ በየወረዳው ቢካሄድ ትክክል ነው፣ መካሄድ አለበት። አንድ የተቆጠረ እቅድ መኖር አለበት ማለት ነው። ክልሉ ያንን ይዞ አንደኛ ክልላዊ አገር አቀፍ እንግዲህ ለውጩም የሀገር ውስጥ ባለሀብቱም ትልቅ ክልላዊ የኢንቨስትመንት ፎረም ቢዘጋጅ እንደየዘርፎቹ ደግሞ ቀጣይነት ያለው ፎረሞች ቢዘጋጁ ሁልጊዜ ችግር መስማትና ጠረጴዛው ላይ ሆኖ መልስ ለመስጠት ሳይሆን ተጨባጭ የሆኑ ትራኪንግ ነገሮቹን እየተከተሉ መፍትሄ ሊሰጥ የሚችል ስርዓት መዘርጋት ስለሚጠይቅ በዛ ደረጃ ጠበቅ ያለ ስራ የሚሰራበትን ሁኔታ ብናመቻች ነው። ሁለተኛ ስልጠና ሲባል ምሁራን ብቻ፣ ስልጠና ሲባል አመራሩ ብቻ ሳይሆን ራሳቸው ባለሀብቶች እንደ ሮል ሞዴል እየተወሰዱ እንዴት የኢንተርፕረነርሺፕን ሀሳብ ተሰጧቸውን ችሎታቸውን ፍላጎታቸውን መነሻ አድርገው እንዴት ሀብት መፍጠር እንደቻሉ፣ እንዴት ለሌሎች ብልጽግና ሰበብ መሆን እንደቻሉ፣ እንዴት ችግር እንደፈቱ፣ እንዴት ህይወትን እንደለወጡ፣ እንዴት ወደ ብልጽግና እንደተሳፈሩ ማስተማር አለባቸው። በዚህ ጉዳይ ላይ በእውቀትም በሀብትም በሁሉም የታጠቁ ብዙ በኢንቨስትመንት ውስጥ የተሰማሩ ስላሉ እነዚህ እየለዩ የመማማር ስራ እንዲቀጥል መደረግ ይኖርበታል። ከአንድ አቅጣጫ የሚንቆረቆር የማስተማር ስራ አይደለም፣ መማማር ያስፈልጋል ማለት ነው። ሮል ሞዴልስ በአርሶ አደር ደረጃ አለ፣ ሮል ሞዴልስ በአመራር ደረጃ አለ።
ፋና ወጊ ሆኑ በባል ሀብት ደረጃ አለ። ሁሉም ገንዘብ ስለቆጠረ ሮል ሞዴል አይሆንም። ግን ዶክተር ፋንታ ባስቀመጣቸው መንገዶች በስኬት ጉዞና ማማ ላይ እየተሳፈሩ ያሉ ብዙዎቹን ወጣቶች ሊለውጡ የሚችሉ አሉ ማለት ነው። እንዲህ አይነት አሰራሮችን አጠናክረን መቀጠል ይገባናል ማለት ነው። እና በዚህ አግባብ ብንመለከተው በዶክተር ፋንታ ካነሳቸው አኳያ እውነት ነው፣ የእኛ ችግር ብዙ ችግር ፈጣሪዎች አለን፣ ብዙ ችግር ነጋሪዎች አለን፣ ብዙ ችግር ቆጣሪዎች አለን። የጎደለው የመፍትሄ አካል መሆን ነው። የጎደለው መወሰን ነው። የጎደለው የራስን የቤት ስራ አሟልተው ሳይሰሩ በፍላጎት ብቻ ሌላውም ጠጋግኖ እንዲመልሰው ማድረግ ነው። ራስን ከዚህ አኳያ መጠየቅ ያስፈልጋል ማለት ነው። ችግር ሪፖርት ማድረግ ይቻላል። ችግር በጋራ መገምገም፣ መለየት፣ መነጋገር ይቻላል። ወጥቶ መፍታት አለ ወይ? ወጥቶ መወሰን አለ ወይ? ወጥቶ መሆን አለ ወይ ነው። እዚህ ተገናኝተን ብዙ ተቀራርበን እናገራለን። ስንለያይ ሁሉም በየራሱ ይበተናል። እኛም በየስብሰባዎቹ እንጠፋለን። ቃል በገባነው ልክ ተገናኝተን እንደ ዛሬው የጋራ ውይይት በዕለት ከዕለት በየቢሮአችን አታገኙንም። ብዙ ችግሮች አሉ። አንዱ ይሄ ነው። ስለዚህ እንዴት አድርገን ነው ይሄን የስራ ባህል የምንቀይረው? እንዴት አድርገን ነው ይሄን የአመራር ስርዓት የምንቀይረው? እዚህ ቦታ ላይ ችግሮቹን መርገም በእንዲህ አይነት የኖርንበት ነው። ከዚህ እንዴት እንውጣ ነው በዚህ የብልጽግና ጉዞ ላይ መወሰን፣ የመፍትሄ አካል መሆን፣ መንገድ ማሳየት፣ አይሆንም ማለትም ውሳኔ ስለሆነ ነገር ማንከባለል፣ አንጠልጥሎ መኖር ነው ሰውን እየጎዳው ያለው። ይህንን በተጠያቂነት በሚታወቅ የስራ ፍሰት ሊሆን ይገባል ማለት ነው። አንደኛው ይሄ ነው፣ ችግር መቁጠር፣ መንገር፣ ማሳወቅ፣ መሯሯጥ። ሁለተኛ ለመጨረሻው መፍትሄና አሸናፊ ለመሆን ሳይሆን አቋም ለማሳወቅ፣ ስሜት ለመግለጽ ብቻ ስንታጠር እንኖራለን። መዳረሻው መፍትሄ ነው። መዳረሻው የምናስበው ማሳካት ነው፣ ግን ማሳካት ነው። በእጅጉ ይሄ ይጎላል። እንዲህ አይነት ጥበቦችን በደንብ መላበስ ያስፈልጋል። ዶክተር ፋንታ ካስቀመጣቸው አኳያ የዓለም እስራኤልና ፖላንድን በጥሩ ሁኔታ ዶክተር ፋንታ አስቀምጦታል። ሌሎችም እንደዚሁ ሲያስተምሩን የሚያሳየው ውጫዊ ማድረግ ሰበብ መፍጠር ምን ያህል ተሰጦን እንደሚሰልብ፣ ምን ያህል አቅምን እንደሚያሳጣ፣ ምን ያህል ሁልጊዜ በችግር ውስጥ እንድንኖር እንደሚያደርግ እጅግ ቅርብ በሆኑ ማሳያዎች መመልከት ይቻላል። የእኛም ችግር ይሄ ስለሆነ ዶክተር ፋንታ ባስቀመጠው ኤዥያዎችና የላቲን አሜሪካ ብዙዎቹ ሀገሮች በቅኝ ግዛት ሰበብ ብዙ ነገሮችን ውጫዊ እያደረጉ አፍሪካንም ጨምሮ ከዛ በኋላ የእድገት መንገዱ ቢመነዘርና ወደ መፍትሄ ቢገባ ስንት ደረጃ ላይ መድረስ እየተቻለ እዣዎች ምን ያህል እንደተመነጠቁ፣ ሌሎች ሀገሮች በተለያየ ችግር ውስጥ ምን ያህል እንደቆዩ ያሳየናል። በአገር ደረጃ በአህጉር ደረጃ መመልከት ያስችላል። ሁለተኛ ልክ እንደ ፖላንድና እንደ እስራኤል እንግሊዝንና ስፔኖች ተመሳሳይ ብዙ ታሪካዊ ነገሮች አሏቸው እና እንደ አባባል እንግሊዞች ብዙ ጊዜ ወደ ውስጥ የማየትና ተጠያቂ መሆን ድፍረታቸው ጥሩ ነው። አንድ ዕቃ ከእጃቸው ሲወድቅና ሲሰበር እንኳ ጣልኩት፣ ሰበርኩት ይላሉ ይባላል። ስፔኖች ብዙ ዝርዝር ካልቸራል እናንተናቸውን ባላቅ እንደዚህ አይነት ነገር ሲያጋጥም ለዛ መውደቅ እንቅፋት ወይም ሌላ ሰበብ ይፈልጋሉ። ደፈር አድርገው እኔ ፈጸምኩት ብለው አይሄዱ። እኛ ቤት ያለው ችግር ይሄ ነው። ሰበብ መቁጠር፣ መደርደር፣ ምን ያህል ማስወንጨፊያ ወይስ መስጠሚያ የተባለው ነገር በእጅጉ እኛ ቤት ማንኳኳት አለበት፣ ለመሪዎቹ መንኳኳት አለበት። በጀት ስለሌለ፣ መመሪያው ስላልተሻሻለ፣ ይሄ ስላልሆነ ለእነዚህ ተክነናል ለፊት መመለሻ መፍትሄ ግን አንሆንም።
ሁሉም የራሱን የቤት ስራ ሳይሰራ መጥቶ ሊሻገር ይፈልጋል። ይሄ በትልቁ ሽግግር ያስፈልገዋል። እንሻገር ማለት በብልጽግናው ዘመን አንዱ ይሄ ነው ማለት ነው። ለዚህ ደግሞ በእኔ እምነት እዚህ ቤት ያለ ነው ነገ የምንገናኘው በተለያየ መልክ እንመጥናለን ወይ? አሁን ባለ የለውጥ መንገድ እንመጥናለን ወይ ብለን መጠየቅ አለብን። አመራሩ እውነት ለዚህ ህዝብ ይመጥናል ወይ? እኔ እመጥናለሁ ወይ? በየደረጃ ያለው ብሎ መጠየቅ አለበት። እጅግ በጣም ለለውጥ የተራበ እጅግ የተመቸ የኢኮኖሚ ሁኔታ ዓለም በከፍተኛ ደረጃ ፊቱን አዙሮ በተለያየ መልክ እውቅና እየሰጠ ኢትዮጵያን ለመደገፍ እያማተረ እጁን እየዘረጋ ባለበት እኛ እየተጠላለፍ እርስ በርሳችን ምን ያህል እድሎች እንዳበለጡን፣ ድሃ ምን ያህል በዚህ እየተጎዳ እየተቀጠፈ እንደሆነ፣ ምን ያህል በዚህ ትውልድና በዚህ ዘመን የማይጠበቁ ጥፋቶች እየጠፉ እንደሆነ እናያለን። እኛ እንመጥናለን ወይ ለዚህ? አመራሩ ከስሜት የጸዳ ነው ወይ? ከክብር ከዝና የጸዳ ነው ወይ? በድሃ ጫማ ቆሞ መሪነትን ለመጫወት ይንቀሳቀሳሉ? በእያንዳንዱ ወንበር እኔ እመጥናለሁ ወይ በምንግባባው ልክ ብለን እኛ መጠየቅ ራሳችንን መፈተሽ ያለብን ማለት ነው። በዛ ወንበር በዛ ጫማ እኩል እድል የመፍጠርን ኃላፊነት እየተወጣን ነው ወይ? ሰው ሆኖ ስጋ ለብሶ መሳሳት ይኖራል፣ ግን ደግሞ አስቦ ለሆነ ጥቅምና ለሆነ መንገድ መስራት ለዛ የአመራርነት ቦታ የሚመጥን አይደለም። እኔ ይህን ህዝብ ይህን ወጣት እጅግ እየተለወጠ ያለ የፖለቲካ ምህዳር የኢኮኖሚ ሁኔታ ኢመርጅ እያደረገ ያለን ኢኮኖሚ እኔ መጥናለሁ ወይ ማለት አለብን ማለት ነው። ካልመጠን እዛ ቦታ ላይ አንውጣ ፔሬድ። ይሄ ካልቸር ነው መምጣት ያለበት። እመጥናለሁ የሚለው መጀመሪያ ራሱን ይፈትሽ፣ ሌላውም የሚመጥነኝ መሪ መሆኑን ማረጋገጥ አለበት። ወደዚህ ካላስገባ ነው ይህን ሀገር ወደፊት ለማራመድ ብዙ ፈተናዎች ይኖራሉ ማለት ነው። ሁለተኛ ባለሀብቱ ራሱ እኔ እመጥናለሁ ብሎ መጠየቅ አለበት። ሀብት ማፍራት ገንዘብ መቁጠር አንድ ነገር ነው፣ በተለያየ መንገድ ይገኛል። ግን ደግሞ አላደል በሀብት ፈጠራ ሳይሆን በዌልዝ በሚባለው በጸጋ አገርን በሚለውጥ ድህነትን ከመካፈል አውጥቶ ብልጽግናን በሚያሳፍር ለብዙዎች በመሆን ለብዙዎች በመኖር እንደ ሰው እንደ ቤተሰብ ለመኖር የሚያስችል መፍጠር ይቻላል። ከዛ በላይ ያለው ሀብት ለማን ይሆናል የሚለውን አይቶ እኔ እንደ ባለ ሀብት ራሴ እመጥናለሁ ወይ? ውሎዬ ምንድን ነው? ፊት ለፊት ያለው ገጽታዬ፣ በጀርባ ያለው ስምሪቴ ብሎ መጠየቅ አለበት ማለት ነው። ለዚህ እኔ እመጥናለሁ ብሎ ከጠየቀ ብዙ ነገሮች ማረም ይቻላል። ቀጥሎ ህዝቡ ራሱ ዓለም በዚህ ደረጃ እያየ ብዙ የለውጥ አጀንዳዎች ተዘርግተው ይሄንን ወደፊት ለማራመድ ከራሴ ሚና አኳያ ምን ያህል እመጥናለሁ ብሎ መጠየቅ አለበት። ምክንያታዊ መሆን፣ ነገሮችን ግራ ቀኝ ማየት፣ የመፍትሄ አካል ለመሆን ከስሜት የወጡ አካሄዶችን በመከተል አመራሩን በቅርብ በመቆጣጠር በመከታተል በመግራት ተጽዕኖ በማሳረፍ እና በሌሎችም ለዚህ ሀገር ለዚህ ዘመን አሁን እንመጥናለን ወይ ብለን ራሳችንን ጠይቀን እድፎቻችንን አራግፈን ካልተሻገር ብዙ እድሎች እያመለጡን ይሄዳሉ። በዛ ደረጃ ነው የቤት ስራችንን መውሰድ ያለብን ማለት ነው። ሁልጊዜ ሌላው ጋር ጠያቂና ቀሳሪ መሆን አለብንም። ራሳችን ለተሰለፍንበት የምንመጥን መሆኑን ወስደን ሌላውን መሙላትና ሌላውን ማረም መግራት ያስፈልጋልና በዚህ አይን ብንመለከተው ጥሩ ነው ለማለት ነው። ከአመራር አኳያ በኢንቨስትመንት አይን ካየን እዚህ ሀገር ሰላማዊ ሁኔታ ተገቢ ትኩረት ተሰጥቶት ሰላም ለሰላም ዋጋ መስጠት ለሰላም መንግስት የራሱን የቤት ስራ በአግባቡ እንዲሰራ እጅግ በሚገርም ሁኔታ ይህ ሀገር እኮ ሰላም ይህን ያህል እየተፈታተነው
እኛ በተለያየ መልክ ብዙ ተጽኖችና ጉዳት እያደረስን የሀገር እኮ አሁንም ያድጋል። ዓለም ባንክ አሁን ባወጣው መግለጫ ትንበያው አሁን ግብርና ይሆናል ተብሎ የሚታሰበው በፈጠራዊ ድጋፍ ሆኖ ዝናቡ ሁሉም ግን የሀገር የሚገርም ነው። ብዙ ሾክ ብዙ ፈተናዎች ይሸከማል። እድገታችን አሁንም በጣም በሚገርም ሁኔታ ይቀጥላል። ጥሩ ብናስብ፣ ጥሩ ብንተሳሰብ፣ ጥሩ ብንመራ፣ ጥሩ በዘርፉ ብንንቀሳቀስ ይህንን ሀገር ወዴት እናደርሰው ነበር ብለን መጠየቅ አለብን። ስለዚህ ሰላምን ከዚህ አኳያ የማረጋገጥ ሰላምን የመገንባት ሰላም የሁሉ ሀብት እንዲሆን የማድረግን ዋነኛ የርብር ማዕከል ማድረግ የተጀመረውን የለውጥ ጉዞ አጠናክሮ ከዚህ አኳያ ማስቀጠል በየትኛውም መንገድ ይሁን ጠንካራ ሀገር መሆን የሚቻለው የታፈረ ሀገር መሆን የሚቻለው እኛ የምንከበረው ፓስፖርታችን የሚከበረው አገራችን የምትታፈረው በታሪኳ የምትጠራበት በድህነት አልሟላ ብሎ ያንን ሞልተን ታሪክ መስራት የምንችለው በኢንቨስትመንት፣ በኢኮኖሚ፣ በልማት ነው። ይህን ታሪክ ለመስራት በዚህ ጊዜ በእጅጉ የተመቸ ነው። ወጣት በከፍተኛ ደረጃ ወደ ኢኮኖሚው ሊገባ የሚችል በአግባቡ ምቹ ሁኔታ ከፈጠርንለት ከፍተኛ ፍለድ ሊያደርግ የሚችል በኢኮኖሚ ውስጥ ሊገባ የሚችል እድል አለ። ፋና ወጊ ሆነው ሀብት መፍጠር የጀመሩ መሰረታቸው ጠባብ ቢሆንም መነሻ አለ። የውጭ ወደ ኢትዮጵያ ያለው ፍላጎት በኢንቨስትመንት እጅግ በጣም ከፍተኛ ነው። አንዳንድ እኮ መጥቶ እየወደቀብን ነው ወይ? እዚህ ሀገር የተለያየ ችግር እየፈጠር እንደነ አሊባባ ያሉ ሌሎች ትልልቅ ግሎባል ተጽዕኖ ፈጣሪ ከድህነት ሀብት እንዴት ፈጥረው እንደመጡ ያሉት ይህን ሀገር አክብረውና ይህን ሀገር አንድ ዴስቲኒ አንድ መዳረሻ አድርገው እኮ እየመጡ ነው፣ እያንኳኩ ነው። እኛ ለዛ እንመጥናለን። ገና ብዙ እድል አለን። ለዚህ የሚመጥን ስራ መስራት አለብን። ብልህነት የአማራ ክልል አመራር ብልህ ከሆነ ህዝብን እውነት የሚታደግ ከሆነ ሰላምን እውን ማድረግ ከህዝብ ጋር ሆኖ ዋነኛውን ስራ ልማት ኢንቨስትመንት ነው። ከአንድ ባለ ሀብት ጀምሮ ለብዙዎች እነሱን የመንከባከብ እነሱን የሚያረካ ስራ የመስራት ብዙዎች በዛ ደረጃ እንዲሳፈሩ እንዲሰማሩ የማድረግ ስራ ነው። ብልህነት ማለት ይሄ ነው። ታሪክ መስራት ማለት ይሄ ነው። ጥሩ መዳረሻ የሆነ ክልል እንዲሆን አድርጎ መምራት መተወን ማለት ይሄ ነው። ይህም ማድረግ በእጅጉ ያስፈልጋል። ለሀገር ያስፈልጋል። ለክልላችን ህዝብ በእጅጉ ያስፈልጋል። ብዙዎቹ ነገሮች ያሉት በእጃችን ነው። ግን እኛ ችግር ስንቆጥር፣ ሰበብ ስንደረድር፣ ሰበብ ሲበዛ ማሰብ ያቆማል። በሰበቡ መነሻ መድረሻችን ሰበብ ብቻ ስለሚሆን መፍትሄ መዘየድ መፈለግ ይጠፋል። ይህንን ተሻግሮ ይህን ህዝብ የሚያኮራ ይህን ክልል የሚያኮራ ይህን ሀገር የሚያኮራ ዓለም የሰጠንን ክብርና እይታ ያን የሚመጥን ሆነን ለበለጠ ጠንካራ ሀገር ግንባታ መሰለፍ ይኖርብናል ማለት ነው። በእኔ እምነት እዛም እዚህም ያሉ የሰላም ችግሮችን ጠበቅ ባለ ስርዓት መልክ አስይዘን የተጀመረውን የለውጥ ስሜት በአግባቡ ከገራ ነው እና ከመራ ነው ይህንን ማድረግ ይቻላል። የገዢው ፓርቲ አሁን ወደ ውህደት ተሸጋግሮ ብልጽግና የሚለውን አጀንዳ በፕሮግራም ደረጃ ሲይዝ ለኢኮኖሚ ልማት ባለፉት ዓመታት የመጣንባቸውን ጉድለቶች በሙሉ ነቅሶ በመቁጠር እንዴት እንደሚታረሙ የተቆጠረ መፍትሄ በማስቀመጥ ነው። መንግስት በኢኮኖሚው ሲተውን ያበላሻቸውና ያጠፋቸውን የግሉን ዘርፍ እየተካ መልሶ የችግር አካል የሆንባቸውን እንዳይደግም ሊያደርግ የሚችል ስርዓት ተግባራዊ ለማድረግ በማሰብ ነው።
ዞሮ ዞሮ ዘላቂ እድገትና ለውጥ ጠንካራ መሰረት ያለው ኢኮኖሚ ለመገንባት ከግሉ ዘርፍ ውጭ ሊሆን አይችልም። በምንገነባው ስርዓት ለግሉ ዘርፍ ለባለ ሀብት ክብር ጊዜ ችግር ፈችነት አንዱ ያመራር ትልቅ መለኪያ መሆን አለበት። የግሉ ዘርፍ ከዚህ አኳያ ተጠናክሮ እንዲቀጥል አንድ ወደፊት መሪ ሆኖ እንዴት እንደሚወጣ መንገድ የጠረገ የብልጽግና ፓርቲ ፕሮግራም አቅጣጫ ነው። መሪ የሆነ የሚሄድበት ማለት ነው። አሁኑኑ በሩን ከፍቶ ይሄ ፓርቲ ለተወሰኑት አጥሮ በጠላትና ወዳጅ አሰላለፍ ውስጥ በመፈረጅ በተወሰነ ደረጃ አቅፎ የሚይዝ አይደለም። ለሁሉም ክፍት ያደርጋል። በተቀመጠው ስርዓትና መመዘኛ ሁሉም ያለውን ይዞ እንዲራመድ በብልጽግናው መንገድ ይጋብዛል። ለድሃው፣ ለወጣቱ፣ ለአርሶ አደሩ ደግሞ የበለጠውን ትኩረትና የድጋፍ ሚዛን ይሰጣል። ለባለ ሀብት፣ ለሀገራዊ ባለ ሀብት ግን ትልቅ ቦታ ነው። የሀገር ክብርና ኩራት የጠንካራ ኢኮኖሚ ግንባታ ከዚህ ውጭ አይደለም። አብረውን የሚወሉት ዓለምን የሚከውኑት ቻይናዎች በዚህ ደረጃ ምን አይነት ቦታ እየያዙ እንደሆነ እየተመለከቱ ነው። ይሄ ትልቅ እድልና ተስፋ ስለሆነ አብረን የምንሰለፍበት፣ አብረን የምንተውንበት፣ አብረን የምንሻገርበት ይሆናል። አንዱ ተመልካች፣ አንዱ ዋና ፈትፋች፣ አንዱ ኮሜንት እያደረገ ዳር ቆሞ የሚያይ ሌላው በተሳፈረበት በጥፋቱም በልማቱም ብቻ የሚመዘን መሆን የለበትም። ሁላችንም በዚህ ውስጥ መሳፈር አለብን የሚለውን ጥሪ ያቀረበና መንገድ የጠረገ ስለሆነ በዛ ላይ ጠንክረን መቀጠል ይኖርብናል ማለት ነው። ከዚህ አኳያ ክልሉ ይህን ፕሮግራም ማዘጋጀቱ በጣም ጥሩ ነው። ግን ወደ ዋናው የኢንቨስትመንት ድጋፍ በልዩ ልዩ መልክ ያሉትን ፌዴራልና ክልልም ተናበው የመሰረተ ልማት ችግሮችን ደረጃ በደረጃ ከአቅም በላይ የሆኑ ችግሮች አሉ። ግን ደግሞ ከወዲሁ በክትትል እና በድጋፍ ሊፈቱ የሚችሉ ብዙ ጉዳዮች አሉ። በቅደም ተከተል ቅኝት ሊታዩ የሚገባ ጉዳዮች አሉ። እነዚህን የመፍታትና ጠንክሮ የመሄድ ነገር በእጅጉ ያስፈልጋል። ለዚህ ስብሰባ ላይ በጋራ ተገናኝተናል። በእያንዳንዷ ቀናትና ውሎ በወጣ ፕሮግራም አክሰሰብል እንሆን መሪዎቹ ከኔ ጀምሮ አንድ ክልል ፕሬዚዳንት፣ በዞን አመራር፣ ወረዳ አመራር ማለት ነው። ስብሰባ ኤክስኪውዝ አይደለም መሆን ያለበት። ይሄ ይሄ የስብሰባ ጊዜ ነው፣ ይሄ ይሄ ከባለ ሀብት ከባለ ጉዳይ ጋር ችግር የምፈታበት አመራር የምሰጥበት ስርዓቴ ነው ብሎ ማሳወቅ አለበት። በዛ ላይ ስራው ይሰራል። አንዳንዱ ስብሰባ ያንኑ ችግር የሚፈታ ስለሆነ ግን መነሻ መድረሻያ ሁልጊዜ በስብሰባ ውሎና ምክንያት መሻገር አይቻልም። እኔ እመጥናለሁ የሚለው አንዱ በዚህ መፈተሽ ያስፈልጋል። አክሰሰብል እንሆን የሚለውን ነገር ማየት ነው። ሁለተኛ፣ ዳር እስከ ዳር የተረጋጋ ሰላም ለመገንባት እንረባረብ ነው። ሶስተኛ፣ የባለሀብት ግንባታ አዲስ ናፋቂ ሆኖ በመጥራት ሳይሆን አሁን በኢኮኖሚ ውስጥ የገቡትን አሁን የሚያለሙትን መጀመሪያ እንፈትሻቸው፣ እንጠይቃቸው፣ እናዳምጣቸው ችግሮቻቸውን። መጀመሪያ እነሱ ጋር ያማረ ነገር ካለ ሌላውም በአግባቡ ይመጣል። መቀራረብ ያስፈልጋል ማለት ነው። በዚህ ላይ ተመስርቶ የተሻለ ተሰጥኦ ጎበዝ የተወሰነ ሀብት ይዞ ትንሽ መነሻ ካፒታል ይዞ ያለውን ምቹ ሁኔታ ተጠቅሞ በመቶ ሺዎች፣ በሚሊዮኖች፣ በቢሊዮኖች መንቀሳቀስ ተሰጥኦ ይፈልጋል። ድፍረት ይፈልጋል። ተመንጥቆ የወጣ ባሪያነት የሚታይ ነው። በትክክለኛው መንገድ ከሆነ ተሰጥኦ ያላቸው ወደዚህ መንገድ ሲሄዱ የሚደናቀፉትን በደረሱበት ደርሰው ይጥፉ አይደለም ማለት ያለብን፣ ተከትለን እንቅፋቶቻቸውን መፍታት አለብን። አንዱ የሚጎለን አመራር አስተዳደር እዚህ አካባቢ ነው። ጠዋት እህቴ እንዳለችው ብዙ ብዙ ነገር ተጀምሮ ሁሉም ነገር ከጨላለመ የእነዚህን የተስፋ ዜጎች መንገድ መልሶ መጥረግና ማሳየት ያስፈልጋል። ህጋዊ መመለስ ያለባቸው እንዲሟሉ ግን ደግሞ
የመውጫ መንገድ ሰበብ መፍጠት ያደርጋል። በደረሰበት ድረስ ተብሎ የሚተው አይደለም ማለት ነው። አገር የሚያድገው መለወጥ የሚቻለው በጥቂት ግለሰቦች፣ በጥቂት ኢንተርፕረነርስ ሺዎችና ሚሊዮኖች እየሆኑ ስለሚሄዱ ስለሆነ በዚህ ደረጃ ተያይዘን ለመለወጥና ለማደግ ጠንካራ መዳረሻ ሆነን ለመቆም እያንዳንዷን ቀን ከዚያ አኳያ ለመጠቀም መሰለፍ አለብን ለማለት ነው። መጨረሻ ላይ በአማራ ክልል አሁን ካለው አዝማሚያ እናካሄድ የክልሉ የኢንቨስትመንት ድጋፍና እንቅስቃሴ እንደየ የኢንቨስትመንት መዳረሻዎች ባህሪ ጋር የተገራ ከንቲባው የደብረ ብርሃን ደስታ እንዳነሳው አሁን ደብረ ብርሃን ላይ ከፍተኛ እንቅስቃሴ አለ። በጣም የሚያኮራ ግን ጅምር ነው። ብዙ ጎርፍ እየሆነ መሄዱ አይቀርም። ጥሩ አገልጋዮች፣ ጥሩ መሪዎች፣ ጥሩ ተቀባዮች ከሆኑ ይህን የሚመጥን አመራር፣ ይህን የሚመጥን ስታፍ፣ ይህን የሚመጥን ኤክስፐርት ያስፈልጋል። ቀጥሎ ባሉት ለዚህ የሚያስፈልግ መዋቅር ምን ይሆን? እያንዳንዷን ዛሬ ኮሪያዎች በአስራዎች የሚቆጠሩ መጥተዋል። እነዚህን ኮቴያቸውን ተከትሎ እዚህ ሀገር ውስጥ እንዴት አድርገን ደብረ ብርሃን ዙሪያ እንደምናስቀራቸው መስራት አለብን ማለት ነው። ይህን የሚሰራ ይህን የሚመራ ያስፈልጋል፣ ማደን ያስፈልጋል ማለት ነው። ለዚህ የሚመጥን መዋቅር፣ አመራር፣ ኤክስፐርት ያስፈልጋል ማለት ነው። ቀጥሎ በሌሎች እንደ ኮምቦልቻ ከፍተኛ እንቅስቃሴ ያለባቸው ሌሎች ከተሞቻቸው ልና ይህን የሚመጥን ነው። ሌላ የክልሉ የኢንዱስትሪና የኢንቨስትመንት ኮሚሽኑ ራሱ ማነው ቢሮው፣ እውነት ነው ብዙ ይሰራል፣ ጥሩ ጥሩ ነገር ጀምሯል። ኢኮኖሚ የሚፈልገውን ባለሀብቱ በተዘጋጀበት ልክ ግን ገና ብዙ ይጎለናል። አገልጋይነታችን ምን ይሆን? አንድ ባለሀብት እኛን ፈልጎ ባህር ዳር ሲሄድ እውነት ነው አቶ መላኩ በሌለበት ያንን ተቀብሎ ጨርሶ ሊመልስ የሚችል ምን መሆን አሰራር አለን? በእኔ እምነት በሁሉም ቢሮ ባለሀብቶች እንዲዞሩ እንዲሽከረከሩ መጠበቅ የለብን ብዬ አምናለሁ። የተሟላ ፕሮጀክት ባለሀብቱ ከመጣ ንጉሱና ትልቁ እንግዳ እሱ ስለሆነ እሱን ተቀብሎ በየቢሮዎች ያሉ ጉዳዮቹን እኛ ራሳችን የምንጨርስበትን ስርዓት ማየት ይኖርብናል ብዬ አምናለሁ። ካልሆነ በተለመደ ህይወት መኖር ነው። ካልሆነ በአመት እየተገናኙ መስራት ነው። ምን አይነት ከመጀመሪያ ከአዲስ አበባ ባህር ዳር የሚያስብ ከአዲስ አበባ ኮምቦልቻ የሚያስብ ወልዲያ የሚያስብ ጎንደር የሚያስብ ያሰበው ፕሮጀክት ካለ ህጎቹን በደንብ ማወቅ ያስፈልጋል። የኢንቨስትመንት ህጉ የማይታለፉት ለዛ ያን የሚመጥን ዝግጅት አድርጌያለሁ ወይ? እነዛን ዝግጅቶች የቤት ስራዎቹን ከሰራ እያንዳንዱ ቢሮ እየሄደ ዛሬ ስብሰባ ናቸው ሳምንት ተመለስ ምናምን የሚል ጨዋታ አይሰራም። ከጊዜ ጋር ስለሆነ ያንን ዳር የሚያደርስ ዝግጁነት መላኩ ሊያዘጋጅ ይገባል ማለት ነው። ይህንን ስርዓት ከላይ እስከታች ማንቀሳቀስ እኔ መጥናለሁ ማለት በውሎ ይሄ ነው፣ በተጠያቂነት ይሄ ነው። ይህን ከሆን ይህን ለውጥ ማራመድ ይቻላል፣ ጠንካራ ኢኮኖሚ መገንባት ይቻላል። ጠንካራ ኢኮኖሚ ማለት ምንዛሬው በጣም ብዙ ስለሆነ የክብር ጥያቄ ስለሆነ አባቶቻችን የሚመጥን ስራ እንስራ የሚለው ዶክተር ፋንታ በዚህ ዘመን አንዱ ይህንን እውን ማድረግ ነው እና በዚህ ደረጃ በተግባር የሚገለጽ የመሪነት ምን አንጫወት፣ የባለ ሀብት ሚና ተጫወቱ፣ ተያይዘን ክልላችንና አገራችን ለማልማት እንሰለፍ። ኢንቨስትመንት ብሔር የለውም። ኢንቨስትመንት በአዋጭነት በሁሉም መዳረሻ አገልጋይነትንና ምቹ ሁኔታን ሰላምን ተከትሎ የሚዘምት ነው። ያንን እየተሻሙ ማልማት ብልህነት ነው። ብልህነቱ ደግሞ ከአመራሮች ግንባር ቀደም ሚና የሚቀዳና የሚመነዘር ነው። ይህንን ይዘን ለመጪው መድረክ እንዘጋጅ። እጅግ በጣም እናከብራችኋለን። በማዘግየታችን ይቅርታ፣ አጠናቀናል።